እንቀጥላለን ክብሯን ተመልካቾቻችን በዛሬው በዚህ ሳምንት ፕሮግራማችን ይዘንላቸው የቀረብ ነው አቶ ሙልጌታ አረጋዊ ነው አቶ ሙልጌታ አረጋዊ በአዲስ አበባ ዩኒቨርሲቲ የህግ መምህር ናቸው በኢትዮጵያ ጉዳይ ላይ በተለያዩ መገናኛ ብዙሀን አስተያየት መስጠት የሚታወቃሉ በቅርቡ አብራክ የተሰኘ ሰፋ ለመድብል ልቦወለድ መጽሐፍ ለንባብ አድርሰዋል ይህ በኢትዮጵያ ወቅታዊ ጉዳይ ላይ ያተኮረ መጽሐፍ መነሻ ማድረግ ከአቶ ሙልጌታ አረጋዊ ጋር ቆይታ እናደርጋለን ተከታተሉን አቶ ሙልጌታ ጥሪያችን አክብረው ዲስ ዋሽንግተን ዲሲ ስቱዲዮችን ስለተገኙ በተመልካች እንዲሁም በአርማ ስም ከልብ አመሰግናለን አቶ ሲሳኔም በጣም ደስ ብሎኛ አቶ ሙልጌታ እንግዲህ ቀደም ሲል እንደጠቀስኩት አብራክ የተሰኘ የኢትዮጵያን ወቅታዊ ሁኔታ የዳሰሰ በልብ ወለድ መልክ የቀረበ መጽሐፍ አለ እሱን በቅርቡ ሀዋርድ ዩኒቨርሲቲ ያስመርቀዋል ና ወደ መጽሐፉ በዝርዝር እመጣለን እስቲ ስለራሶኝ ገሩም መቀሌ ተወልጀ ነው ያደግኩት ሁለተኛ ደረጃ ትምህርት ቤት ተምሬ ወደ ኮሌጅ ወደ አዲስ አበባ ነው የመጣሁት አዲስ አበባ መጀመሪያ ፍልስፍና ተማርኩኝ ከዛ ቀጥለው ህግ ትምህርት ቤት ሄድኩኝ ተምሬ አንድ አመት ሰርች አለው ኢትዮጵያ ጠበቃ ከዛ ወደ አሜሪካ መጣ ከዛ ጀምረ ለፍታ ሁለት አመታት አሜሪካ ነው በጥብቅና ስራ ተማሪዎች የቆየሁት አላለፉት ሁለት አመታት ኢትዮጵያ ተመልሽ ከሁለት አመት በፊት ጀምሮ ኢትዮጵያ ነው የምኖረው ያው አንተ እንዳልኩ አስተማሪ አቶ ሙልጌታ በጣም ነው መሰግነው እንግዲህ በተለያዩ መገናኛ ብዙሀንም በኢትዮጵያ ጉዳይ ላይ አስተያየት ሰጡ ተከታተለናል አሁን አብራክ የተሰኘ ሰፋ ያለም መጽሐፍ በልብ ወለድ መልክ ለንባብ ደርሷል መጽሐፉን ተመልክችዋለው የኢትዮጵያን ወቅታዊ ሁኔታ በልብ ወለድ መልክ የሚዳሰስ ነው እና በርካት በጣም ወቅታዊ ጉዳዮች በስፋት የሚዳሰሱበት ነው እና ቀጥታ መጽሐፉን በልብ ወለድ ከማድረግ ታሪኩን ኢትዮጵያ ውስጥ ያለውን ተጨባጭ ሁኔታ ለምን በመተንተን መልክ አላቀረቡትም አሪፍ ጥያቄ ነው እኔም ራሴ አስቤ እንግዲህ ከሁለት ዓመት በፊት ወደ ኢትዮጵያ ድኩኝ ያው የዚህ ሀገር የአሜሪካን ሀገር ኑሮ ታቀዋለ ጊዜ አልነበረም እዚህ እየሰራን ነው የምንኖረ ሁሌ ይሄ እኛ ኢትዮጵያውያን እርስ በርሳችን ያለን ግንኙነት ሁሌ ያስጨንቀኝ ነበረ ማለት እርስ በርሳችን እንዴት እንደምንተያይና ማዕከላችን ያለው ቴንሽን ያስጨንቀኝ ነበረ ግን ጊዜ ስላልነበረ ሙሉ ጊዜን ሰጥቼ ነገሩን መከታተል አልቻልኩም ከዛ መጨረሻ ከሁለት ዓመት በፊት ኢትዮጵያ ያልኩኝ ስራ ብዬ ይህኛውን ለመስራት እና ጊዜ አግኝቼ የዚ የነበረው ስራ አንትቼ ይህኛውን ማጥናት ጀመርኩ ማለት የተለያዩ ብሔር ብሔረሰቦች ምን አይነት ግንኙነት ነው ሊኖራቸው የሚችለው ብሔረተኝነቱን ማለት ነው የሚለው ለማየት ሞከርኩኝ እና ብሔረተኝነት ስታጠናው በጣም ውስብስብ ነው በጣም ምክንያቱም ከስሜት ጋር የተያዘ ስለሆነ ከባድ ነው ገባኝ ብለህ ስታስብ አይገባህም ራስንም ስትታዘበው ታገኘዋለህ አንተ ራስ እዛ ውስጥ ያለህ ቦታ ምንድን ነው አንተ ላይ ምን አይነት ቦታ ነው ያለው ብለህ ስታስብ ያፈለገን ያህል ጊዜ ሰጠ ስታስብ አሁንም አሁንም እዛ ራስ ንታገኘዋለ ሌሎች የምታቃቸው ሰዎች ጓደኞች አብረ የሚሰሩምን እነሱንም እንደዚሁ እዛ ችግር ውስጥ ገብቶ ታያቸዋለህና። ይሄ ነገር ምንድን ነው መጠናት አለበት ብዬ እሱን ለማጥናት ጊዜ ፈጀብኝ አሁንም ሳየው አጥንችም ጨረሱ ገብቶኛል ብዬ ካሰብኩም በኋላ ከጓደኞች ጋር ከሌሎች ሰዎች ጋር ስትነጋገርበት ምክንያቱም ኢትዮጵያ ውስጥ የየቀኑ የመጫወቻ ሳብጀክት ነው ብሔረተኝነት ማለት እና ሁሉ የምትሰማው ትግሬ አማራ ኦሮሞ እና ከሱ ጋር የተያያዘ ነው ዲስኮርሱ ወሬው ውይይቱ ሚዲያውን በብዛት እንደዚህ ነው በየሰፈሩ በየመንደሩ በየጸበሉ ሰርጉ ምኑ የሰውን የውይይት ሰብጀክት ሆነ ቆይተዋል እና ምን አልኩኝ እኔ እንደገባኝ በመሀከላችን ማለት በተያየ ቋንቋ የሚናገሩ ኢትዮጵያውያን መሀል ያለው ግንኙነት እንደዚህ እና ባለመተማመን እንደዚህ ከቀጠለ ምን ሊሆን ይችላል እና የሌሎች ሀገሮችም ኤክስፔሪንስ ትማራለህ ታጠናለ እየሰፋ እየተወጠረ ሲሄድ ይሄ ነገር በደንብ ትኩረት ሰጥተን ልንነጋገርበት የሚገባ ጉዳይ ነው የሚል ኮንክሉዥን ላይ ስደርስ አሁን እንዴት እንነጋገርበት በምን መንገድ ቢቀርብ ነው ይሄ ሳይከብደን በተቻለ መጠን ቀለል ብሎ ማንበብና መጽሐፍ ከሚችል ሰው ጀምሮ በጣም በትምህርት ወደፊት ሄደ የተመራመረ ዩኒቨርሲቲ ደረጃ ጥናትና ምርምር የሚያደርግ ሰው ሳይቀር ሊያነባው በምችል መንገድ ቢቀርብ እንዴት ይሆናል አሰብክ ማለት ነው ለምሳሌ አንድ ማንብብና መጽሐፍ የሚችል የሀይ ተማሪ ምክንያቱም ብሔረተኝነት የሰፊው ህዝብ እንቅስቃሴ ነው እንም እንኳ የተማሩና ሀብታም የሆኑ ሰዎች ቢጀምሩትም በተግባር ግን የሚንቀሳቀሰው ህዝቡ ነው ሰው በተለይም የኢትዮጵያ ህዝብ በብዛት ወጣት ነው በቁጥር ሰው ወጣቱ ደግሞ በብዛት የሀይ ስኩል ትምህርት ጨርሶ ያለ ነው አጨረሰም እና ይሄ ሃይስኩል ስኩል የተማረ ሰው በምን መንገድ ብታቀርብለት ነው ሳይሰለቸው ሳይከብደው ከህይወቱ ጋር በተያያዘ መንገድ ቀርቦለት ትኩረት ሰጥቶት የሆነ ስሜት አሳድሮ ደስ እያለው ልክ ፊልም እንደማየት ማለት ነው ደስ እያለው ነገሩ እንዲያነበው ቢደረግ በጉዳዩ ላይ ይነጋገር የሆነ ጉዳዩ በቀላሉ ሊገባውና ሊያስብበት ሊናገርበት ይችል ይሆን ወይ በሚል ተስፋ ነው እንግዲህ በደረቁ ማለት መጽሐፍ ተጽፈዋል ምድ ነው ናሽናሊዝም የሚለው በሚሊዮን የሚቆጠር በእንግሊዝኛ ይጻፋለ አምሽር በማርኛ ይጻፍም ይኖራል ግን ሳብጀቱ ለራሴ ይከብደኛል እንደዚህ ሳጠና በደረቁ እንደዛ ከሚሆን በልቦወለድ መልክ ሆኖ በፍቅር መልክ ሆኖ የቤታችን ውስጥ ብናስገባ ወንድም እህት አጎት እናት አባት እዛ ውስጥ ገብቶ ሲጫወቱ ስታይ ምናልባት ሪሌት ታደረግ ይሆናል ከአንተ ጋር ቅርበት ሲኖረው ይበልጥ ይነካ ይሆናል በሚል ነው እንግዲህ እና ሰውን ለመንካት በማሰብ ነው ምናልባት ወለድ መምሰሉ ራሱ ከተጨባጩ መሬት ላይ ካለው እውነታ ጋር የተስማማ አይደለም በሱ አእምሮ ውስጥ የተሳለ ነው ብሎ ደግሞ ሰው እንዳያስብስ አዎ እንግዲህ ወለድ ሲባል በአጠቃላይ ሊትሬቸር አሁን በአለማችን በጣም ተላላቅ የሚባሉ ሀገሮች በጣም በሀይለኛ ለውጥ የተጓዙ ሀገሮች መጀመሪያ ለውጥ የተጻነሰው ሊትራሪ ሰዎች እነዚህ የቀለም ሰዎች እነዚህ የአርት ሰዎች የስነ ጽሁፍ ሰዎች ናቸው መጀመሪያ ለምሳሌ እነ ማዘርን ምን ማክሲም ጎርኬ የተጻፋውን ብታያቸው እናት አቤታዊ የሆነ ስትንቀሳቀስ እናት ማለት ነው እና እነ ሊዮቶልስቶይ ቢሴንድዋር ሲጽፉ በተለያዩ ሀገሮች ያሉ ጸሐፊዎች የታዩት ህዝብን ለማሳሰብ ህዝብን ለመተቸት ማህበረሰብን ለመውቀስ ሀይለኛ ሚና ያላቸው ጸሐፊዎች ናቸው እኛም ሀገር ብዙ ለምሳሌ ፍቅር እስከ መቃብር ብታይ የነበረውን ዘመን በተቻለ መጠን ለማንጸባረቅ የቻለና እስካሁን እያንጸባረቀ ያለው ነው አንድ መጽሐፍ ነው ግን ሁሉም ሰው የሚጠቅሰው መጽሐፍ እና አገራችን በነበረችበት እሳቸው አዲስ አለማየው ያዩዋት ኢትዮጵያ ልክ ዛሬ ያለች ነው ትመስል እሱ መጽሐፍ ስታነብና በሱ ምክንያት ሁሉም ሰው ከፍቅር እስከ መቃብሩ ጋር ሌት ያደረጋል ለምን እሁን ስለሚመስል የሆነ ስለሚመስልና በግላንት የተጎዳ የተጠቀም ያለቀስ ኪሳቅ ስለሚመስል ተጽዕኖ የማረ ግድሉ ሰፋ ያለ ነው ርጉልበት አለሁ ግት የሚል ልክ ፊልም አይተን እንደምናለቅሰው እንደምንስቀው እና እንደዛ ሲሆን ቀላል ሆነው ግን ቁም ነገሩ ይገባል ሳታቀው እሱ ለማድረግ ነው እንግዲህ ምናልባት እንግዲህ የህዋትም ነገር አለ ብዙ ጊዜ በተለያየ መንገድ ውጭ ሀገርም ሆነው ያለው ነገር ትክክል አይደለም ይላሉ ትክክል አለ መሆኑን አደባባይ ወጥቶ ለምን አትናገሩም ሲባል ከኛ አልፎ አገር ቤት ቤተሰብ ላይ ምናም የሚባል ነገር ይነሳል እና ከዛ አንጻር ስጋት ስላለብ ነው ምናልባት እሱም ተጨማሪ ሆነ ወይ ብዬ ነው ወል እኔ በግሌ ከሆነ በየዳዊም ትናገራለሁ እኔ በግሌ ድሮም ከ አንድ በፍረንጅ ማለት ነው ላለፉት ሰባት ዓመታት የተቻለኝን ያህል ለመግለጽ ሞክራል ይህ አዲስ አደለም ከዛ ሰዓት ጀምሮ ነው አክቹዋሊ ገና ያደጎች ሲገቡን አዲስ አበባ ዩኒቨርሲቲ ተማሪ ነበርኩ እዛንን በመጽሄት ሁላ እንጽፍ ነበረ በጣም እንጽፍ ነበር በዚህ ማህሌት በሚል መጽሄት ያኔ የግል መጽሄቶች እያሉ ኢትዮጵያን ሄራደላይ አርቲክሎች እንጽፍ ነበረ እና እኔ ጀመርኩት ድሮ ነው ገና ገና ይሄድኩት በገቡ ዓመት ነው 92 አመት ምረት ነው እኔ አዎ እዛ ስገባ እና በተከታታይ አርቲክሎች ጽፍ ነበረ ኢትዮጵያን ሄራልድ በኢትዮጵያ ሬዲዮ ያኔ በእንግሊዝኛ ፕሮግራሙ ስራ ነበረ ፍሪላንሱ ሁኝ እኔ ከመጀመሪያ ጀምሮ ችግር ነበረብኝ ይሄ አገርን በብሄርና በብሄረሰብ እንደዚህ መሸንሸን እንዴት ነው ቀላል ይሆናል ወይ ውሉ አድሮ እየቆየ ሲሄድ ሰው አንዱን ነው ህገ መንግሥት ሲጽፍ ህገ መንግሥት ሰው ነው የሚጽፈው ግን አንድ ጊዜ ጽፋው ከታወጀ በኋላ ያ ዶክመንት ወረቀት አደለም ጉልበት አለ ያ ህገ መንግስት መልሶ አንተን ይቀርጽሃል እሱ ነው ብዙ ሰው ህገ መንግሥት የተጻፈ ነው ዘርፈር ስትፈልግ ትቀደዋለ ስትፈልግ ትጽፈዋለ አ ለምሳሌ አሜሪካያን ወሰዳቸው ከ መቶ ዓመት በፊት የተጻፈ ህገ መንግስታቸው እያለ ነው የሚያወሩት ሁሉም ነገር ከዛ ጋር ነው ቋንቋው ሳይቀር እኛም ኢትዮጵያውያን አሁን ቋንቋችን ምንድነው የሆነው ክልሎች ብሔሮች ብሔረሰቦች ህዝቦች ከህገመንግስት የወሰድ ቋንቋ ነው እና ያ የምንጠቀምበት ቋንቋ ደግሞ አመለካከታችንና አስተሳሰባችን ላይ ተጽዕኖ ይፈጥርና በየቀኑ በየተለት ዘለት ግንኙነታችን ይንጸባረቃልያ እና አንድ ሀገር ለዘጠኝ ቆርጠህ ኢትዮጵያ እቺ ብቻ ነች ዘጠኝ ክልሎች ብቻ ናቸው ስትል በቃ ዘጠኝ ክልሎች ድሮ ለምሳሌ በሀይል ስላሴ ጊዜ አስራ አራት ነበሩ ምን ትላለ ምን ማለት ነው አስራ አራት ሶ አስራ አራት ሲባል ትቆጥራለ ትግራይ በጌምድር ጎጃም ሸዋ ምን እያልክ እና ከዛ ጋር የሚሄድ ታሪክ አለ ምን ማለት ነው ሸ ምንድነው በ ምድለም ነበር ከሆነው ዝም ብለው አደለም እና መጀመሪያ ሲፈጠር በቀናነትም ሊሆን ይችላል ለአስተዳደር ተብሎም ምቾት ተብሎም ሊሆን ይችላል አንዴ ከወጣ በኋላ ግን እሱ ይገዛሃል በእሱ ነው የምትተዳደረው እና ለምሳሌ ሀረር የሚባል ሁለት ሶስት መቶ ህዝብ የማይበልጥ ነው የሚኖርበት ሀረሬ አንድ ክልል ወይም አንድ መንግስት ነው ስትለው ሲላማ ከአምስት ሚሊዮን በላይ ህዝብ ያለበት ምንድ ክልል አይደለም መንግስት አደለም ለምንድን ነው እንደዚህ ያልሆነው ደቡብ ህዝቦች አምሳ ስድስት ብሔረሰቦች አሏቸው እነዚህ ህዝቦች ተብለው እንዳንድ ስቴት የተቀረጹት በምን መለኪያ ነው ይሄ ያልተመለሰ ነው ግን ደቡብ ህዝቦች ብትወስድ ሀያ ፐርሰንት የኢትዮጵያ ፖፕሌሽን ናቸው አንድ አምስተኛ ነው አንድ አምስተኛው አንድ ላይ አጭቀ 56 ቋንቋ የሚናገር አንድ ብሔር ስትል ሀረሬ ደግሞ 223መቶ ሺህ የማይሞላ ህዝብ ራሱ የቻለ አንድ ሶቨሬን ስቴት ነው ስትል ምንድ ነው መለኪያ የሚል አልተመለሰም ስቴት አይደለም አይደለም እና ለዚህ ነው በየጊዜ ውስቴት እንሆን የሚል ጭቅጭቅ የሚመጣ ወደ በተለይ ህገ መንግስቱ ጉዳይ ከሙያም አንጻር በስፋት ምንሄድበትም ጥሩ ይመስለኛል ግን ዋናው አሁን መጽሐፉ ላይ የተቀመጡ ገጸ ባህሪያት አሉ አርከኒ ጫላ እንዲሁም ዋልታ ሀጎስ ዋናዎቹ ገጽ ናቸው ከዛ ባሻገር ደግሞ ክብረትና ታዬ የሚባሉ ደግሞ ገጽ አሉ ዋናነት እንግዲህ ኢትዮጵያን ውስጥ ያለውን ነገር ጫፍና ጫፍ ያለ አመለካከት ይመስለኛል በዛ መልክ ነው ያስቀመጥካቸው እንደው አርከኒን ዋልታን ከዛም ታየና ክብረትን በዚህ በኢትዮጵያ ፖለቲካ ውስጥ እዛ ላይ በልቦለብ ያስቀመጥከ ውስጥ ምንድን ነው በጋህል ኢትዮጵያ ውስጥ ያለ ያለው ነገር አሁን ዋልታ መቀሌ ተወልዶ የመጣ ወደ አዲስ አበባ ለትምህርት የመጣ ወጣት ነው ዋልታ ሀጎስ ይባላል አርከን ይጫላ ደግሞ አምቦ ተወልዳ እሷም እንደዚሁ ከቢስቶቹ ጋር ለትምህርት ወደ አዲስ አበባ መጣች እና አዲስ አበባ ዩኒቨርሲቲ ሁለቱም የህግ አስተማሪዎች ሆነ ነው የተገናኙት ከዛ ሰዓት ጀምሮ ነው ፍቅር ውስጥ የሚገቡት አሁን አርካኒ በዘመኑ ቋንቋ የሮሞ ልጅ ናት ማን ነው ዋልታ ደግሞ የትግራይ ልጅ ነው ስለዚህ እነዚህ ሁለት ሰዎች የራሳቸው ተሸክመውት የመጡት ነገር አለ በዚህ በአሁኑ የብሔር ፖለቲካ እና አርካኒ ኦሮሞ ናት ነው የምትባለው ዋልታም ትግሬ ነው የሚባለው አንድ ህዝቦች የተለያዩ ብሔሮች ስለመጡ ብቻ ሰዎች ቅድም እንዳልኩ ክልል የሚባል አለ ወይም ብሔር የሚባል ነገር አለ ቋንቋ የሚባል አለ ልዩነት አለ የባህል የቋንቋ እየተባለ ስለዚህ እነዚህ ሁለት ሰዎች ልዩ ናቸው ሰው አየህ አንተ ትግሬና አንተ አማራ ነህ ተብለው ሲታሰብ ከትግሬነቱ ውጭ የተሰመረለት መስመር አልፎ ሲሄድ የሆነ ኢንሴኪሪቲ ይሰማዋል ለምን ኦረዲ ጭንቅላት ሲቀረጽ ስለቆየ ማለት ነው እና የሆነ ድፍረት የፈጸመ ወይም የሆነ መስመር የተከለከለ መስመር ያለፈ እና መጋራት የማይገባው ነገር የተጋራ እና በራሱ ብሔር ወይም ብሄረሰብ ላይ የሆነ ክደት የፈጸመ የሚመስለው ከጠላት ፖቴንሻሊ ጠላት ከሚባል ብሔረሰብ ጋር ምክንያቱም ፖለቲከኞች ናቸው ይሄ የሸነሸኑት ኢትዮጵያ እንደዚህ የሸነሸኑት ፖለቲከኞች ናቸው እነዚ ፖለቲከኞች ናቸው አጀንዳ ሴት የሚያደርጉት የምናወራውን የምንሰማውን ሚዲያውን ምን የተቆጣጠሩት ወሬውን ሁሉም ነገር የሚቆጣጠሩት እነሱ ስለሆነ ቅድም እንዳልኩ የምትሰማው ነገር ኢንፎርም ያደረጋል በተለይ ወጣት ስትሆን እና እየነካ ስትሄድ ለዛ ሪስፖንድ ታረጋለህ አኮርዲንግ ኮሬክት የሆነ ሪስፖንስ ደቨሎፕ ማ ኮሬክት ማለት ደግሞ ትግሬ ከንክ ትግሬ አማራ ከንክ ሰው በትግሬ በአማራ ልዩነት አለ እና ያ ድሮ የምናቀው ኢትዮጵያዊነት ሁላችንም ሊያመሳስለን የምችል ነገር እየተዳከመ ይህኛው እየተጠናከረ ልዩነታችን ላይ ሲሰራ እነዚህ ሰዎችን ፍቅራቸው ላይ ፈተና ማየት መጋፈጥ ጨመሩ ቤተሰቦቻቸው ለምሳሌ የአርካኒ ወላጆች ጫላ አባቷ ናቸው እና ታዬ ደሞ አጎቷ ነው ምድ የምትሰሪው ከዚህ ከወያኔ ጋር ምክንያቱም ዋልታ ከትግራይ ለመጣ ከትግራይ የመጣ ሁሉ ወያኔ ነው የሚል ፐርሰፕሽን አለ የዋልታ ወንድም ክብረት ደግሞ ከዚህ ከኦሮሞ ጋር ምንድ ነው የምሰራው እሷ ኮ ናት እና ታስገድልሃለች ናት። ምን ማለት ነው እንዴት ከነሱች ጋር ይችላል ትግሬ ቆንጆ ማአት ትግሬ አለ አይደለም ወይ እነሱ ደግሞ ማአት ቆንጆ ኦሮሞ የለም ወይ ለምን እንደው አንቺ እዛ ሄደሽ አደጋ ምትጋብጁ ይገልጽ ይችላል ያስገድሽ ይችላል ትግሬ ጥላታችን ነውና የፖለቲከኞቹ ልዩነት እና የፖለቲከኞቹ ፍልስፍና ወደ ህዝቡ ወርዶ ህዝቡና የፖለቲካ ድርጅቱ አንድ አርጎ የማየት አዝማሚያ በሰፊው ስላለ ከትግራይ የመጣ ወጣት ቲፒኤልኤፍ ነው ነው የሚባለው ከኦሮሚያ የመጣ ወጣት ደግሞ ኦነግ ነው ወይም ሌላ ጠላት ነው ተብሎ የሚታሰብ ድርጅት ስም ይለጠፍበት የግለሰቦች ግንኙነት የፖለቲካ ድርጅቶች ግንኙነት ከዛም አልፎ የተለያዩ ብሔሮች ህዝቦች ግንኙነት ሆኖ ይቀርባል በሱ ምክንያት ያ ድርጅት የኔ ነው ይልል ኦን ያረግል የህዝብ የኔ ነው ይልሃል ወይም የህዝብ ወክላለሁ የሚል ሀይል እያንዳንዱ ግለሰብ የድርጅት ንብረት ይሆናል ማለት ነው እያንዳንዱ ግለሰብ የብሄር ንብረት ይሆናል ማለት ስለዚህ ፍቅርን የሚያክል ነገር በግል ኢንተርቴን ልታደረገው የሚገባ አንተ የምትወዳት ሴት ማንም ይመርጥልት እና እዛ ያ ኢሞሽናል ሪሌሽንሽፕ ሳይቀር መንግስት ገብቶ ፖለቲካ ድርጅት ገብቶ ዘመዶችህ ገብቶ ብሔርህ ገብቶ የግል ህይወት ሲመሰቃቀል ነው ይሄ መጽሐፍ ለማሳየት የሚሞክረው እና ምን ሆነናል ይሄ ልክ ነው በዚህ ደረጃ እንደዚህ መሆን አለብን ወይ እና እንደዚህ በመሆናችን እነዚህ ሁለት ሰዎች የተዋደዱት አይቀበሉትም ያን ምክንያቱም ምንም አይፈልጉም ከህብረተሰቡ ምንም አይፈልጉም ከመንግስት ፖለቲከኞች አይደሉም የራሳቸው የግል ህይወት ሚኖር አስተማሪዎች ናቸው እና የተለያየ ችግር ይደርስባቸዋል ፍቅራቸውን መኖር ስለፈቀዱ ብቻ እና ቤተሰቦቻቸው ሲቆጣቸው አይሰሙ ምን አጠፋን መንግስት መጥቶ እናንተ አንድ ላይ መሆን አትችሉም ሲሏቸው ፖለቲከኞቹ ምን አረግን ለምን ምን ጠየቀን እኛ ከእናንተ በስራቸው በጣም ጎበዞች ናቸው ስራቸው ይሰራሉ እና ያለሆነ ዩኒየን ወይም ያልሆነ ጥምረት ስለፈጠራቸው ይሄ እኛ አልፈቀድንም ይሄ እኛ ቶሎሬት እናደረገውም በሚል መንግስትም ጫና ያደርስባቸዋል እነሱም ቀላሎች አደሉም ለመዋጋት ይሞክራሉ እና ከህብረተሰቡ ከቤተሰቦቻቸው ከጓደኞቻቸው ከስራ ባልደረቦቻቸው ከጎረቤቶቻቸው በትልቁ ደግሞ ከድርጅቶች ከመንግስት ድርጅቶች እና ከመንግስት ጋር የሚያደርጉት ትግል ነው የሚያሳይ መጽሐፍ እንግዲህ ዚህ መጽሐፍ ላይ ያው ቀደም ሲል እንደነሳውት ክብረት እና ታየ የሚባሉ ክብረት በትግራይ በኩል ታየ ደግሞ ኦሮሞዎች በኩል በጣም ወደ ጫፍ የወጡ ናቸው አንዱ የሚያደርገውን ነገር ምንም ይሁን ምን ሀሳቡ ሳይሆን ማንነቱ ራሱ በማንነቱ ብቻ ሀሳቡ ወድቅ ይሆናል እንደዚህ ወደ ጫፍ የወጡ ሰዎች ናቸው እና ያን አስተሳሰብ መጽሐፉ ላይ በስፋት ይተቻል ግን የግለሰቦች አቋም ነው የፓርቲ የመንግስት አቋም ሆኖ የወጣባት ሀገር ነች ለምሳሌ ከትግራይ አንፃር ብዙ ጊዜ የሚነሳ ነገር አለ አሁንም በተለያየ መድረክ የሚነገር ነገር አለ የትግራይ ህዝብና ህወሀት አንድ ነው ይላል ይሄ በአደባባይ የሚነገር ነገር ነው እዚህ ላይ ዋልታ እንኳን የትግራይ ህዝብና ህወሀት ዋልታና ክብረት እንኳን በአስተሳሰብ አንድ ብሎ የሚወግትበት ሁኔታ አለ እሱ ይሄኛውን አስተሳሰብ እንደው እንዴት ነው አሁን ምክንያቱም ከተጨበጠጨበ ከሚነገረው አንፃር መጽሐፍ ላይ ብቻ እንዳይቀር ይሄን ሀሳብ በጣም አደንትንም አደገኛም አስተሳሰብ ነው ያን አደገኛ አስተሳሰብ ነው በእርግጥ ለመጽሐፉ ላይ ለምትን ለማለት የተሞከረው ድሮ ማርክዝም ስንማር ካርል ማርክስ ምን አለመሰለ አይዶሎጂ ምንድነው ነው ተብሎ ሲጠየቅ አይዶሎጂ ማለት የግልን ፍላጎት የሁሉም ሰው ፍላጎት አድርጎ ማቅረብ ነው ብሎ ነው የሚተነት ነው እና እውነት ነው እኛም ሀገር ለምሳሌ ቲፒልፍ ሲነሳ የቲፒልፍ የራሱ የድርጅት ኢንትረስት አለው አለው ፕሮግራም አለው ሲነሳ ቲፒልፍ እንዲሳካለት ከፈለገ ምንድነው ማድረግ አለበት የራሱ የትፒኤልኤ ፍራኢ እምነት ወይም ፍልስፍና የትግራይ ህዝብ እምነት ወይም ራእይ ወይም ፍልስፍና ማድረግ መቻል አለበት የትግራይ ህዝብ ነፃ አወጣሃለ ብሎ ተነሳ ያ ነጻነት እኔ ለራሴ ሳይሆን አንተን ነፃ ለማውጣት ነው ህይወቴን ሶ ህዝቡ ሼር ካላረገው ትፒኤልኤፍ ማሸነፍ አይችልም የሚፈልገውን ነገር ማድረግ አይችልም ለምንድ ነው የሚደረገው የትም ሀገር ሄድ የአንድ ድርጅት ኢንትረስት ወይም የአንድ መሪ ፍላጎት የአገር ፍላጎት አድርጎ ካላቀረበው የትም ዴሞክራቲክ የሆን አንዴሞክራቲክ ትራምፕ ተነስቶ እኔ የአሜሪካ ህዝብ ፍላጎት ነው የማስቀድመው የራስ ፍላጎት ሊሆን ይችላል የሚያስቀድመው እና ኢትዮጵያ የደረገ ህ ነው የትግራይ ህዝብ ነጻ እናወጣለን ከጭቆና ምን ተብሎ አሁን እዚህ ላይ መጠንቀቅ ያለብ ምንድነው ለምሳሌ ትፒልፍ ውጭ ሲገቡ ተንኮላ አስበው አደለም ጫካ የገቡት እነሱ ልጆች ናቸው ህጻናት ናቸው ራ ያላቸው 1925 ምናምን ሆነው ነው የገቡት። እና ሲገቡ የእውነት ነፃ እናወጣለን ብለው አምነው ሄዱ ብዬ ነው ማስበው ኔ ከዛ ራስህ በፈጠርከው ድርጅት ውስጥ እየቀጠልክ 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 ስል ለምሳሌ መጀመሪያ ስሙ እንኳን አልተቀየረም የትግራይ ነፃ ውጭ ድርጅት ኋላ ኋላ ግን በጊዜ የተቀየረ እየተቀየረ ሄደው በተግባር ኢትዮጵያ ሆነው ነው ይኸው እስካሁን ያሉት እና አጀማመሩ እንደዛ ነው መሆን ያለበት የግድ ነው በዚህ ምክንያት ክብረት የምትወስደው ክብረት የድርጅት ሰው ነው ድርጅት ደግሞ ከስልሳዎች ጀምሮ እነት ፒዲፍ ሲፈጠሩ እና ሲፈጠሩ ድርጅት ማለት ለድርጅት ራስን ነው መስዋዕት የምትሰጠው አንተ የድርጅት አባል የድርጅት ሰው ነ ያንተ ሰው አደለ ድርጅቱ ነው ኦን የሚያደረግ የድርጅቱ ንብረት ከዛ በኋላ ያ ግን አምነህ ነው የምትገባው ተገድህ አይደለም ስለዚህ ምን ማለት ነው በእኔ እምነት አንድ የድርጅት አባል ከሆንክና የድርጅቱን ዓላማና ዲስፕሊን ከተቀበልክ እና የተቀበልከው ደግሞ በሙሉ ልብህ ከሆነ ልክ በእግዚአብሔር እንደማመን ማለት ነው ይሄ ፖለቲካዊ ሃይማኖት ተፈጠረ ማለት ነው እና ከዛ በኋላ የምታደረገው ነገር አንተ ባለጌ ስለሆንክ ወይም መጥፎ ስለሆንክ ምን ስለሆንክ አለ አንተ ራስ ኦሬዲ ኦንድ ሆናል ትግሉ ፕሮሰሱ ጉዞው ኦሬዲ የራሱ አርጎሃል ከዛ በኋላ የምታደረገው ነገር አንተ እንደ ሮቦት ነው የምትንቀሳቀሰው ለዚህ ነው ድርጅታችን የማይፈልገው ድርጅታችን ካዘዘኝ የምታስታውስ ከሆነ ጠቅላይ ሚኒስትር መለስ ምን ይሉ ነበረ እኔ ድርጅቴ ወታደር ነኝ ድርጅቴ ካዘዘኝ ያዘዘኝ እናደረጋለሁ ውረድ ካለኝ ወርዳለሁ ቆይ ካለኝ ቆያለሁ አይሚን ነሰሰር ውሸት አደለም እሱ ገላቱ መለስ ናቸው ያደሞ እና ያፈለገው ስማርት ቢሆን አንድ ሰው

አማኝ ናቸው አቶ በረከት ምክንያቱም እስካሁን የሚካሄደው ነገር ትክክል ነው የሚል ሰው ለውጥ ደግሞ እንዲመጣ አስተዋጽኦ ሳደርግ ነበር የሚል ሰው እንዴት ላምን ልታመ ትችላለን ልክ ነው ከልከው ለምን ደሚ ለውጥ የሚያስፈልገው ያ ልክ ነው ግን መስተካከል ያለበት ነገር አለ አንዳንድ ስህተቶች አሉ ህዝቡ ትንሽ እየከፋ ነው ምናምን ል ነበር አሉ ኢንተርቪው ነው የሰማ እና እዛ ላይ ስትሰማ ደዝሜን የሚቀረ ነገር የለውነ ማለት ሳ ግን ዝም ብሎ ይሄ የመሸወር ችሎታ ስላላቸው ብቻ አይደለም ለዚህ ነው አስረጃ ስታቀርብላቸው የማይቀበል እንደ እንደዚህ ከብለ ነበር ትናንት እንዴት ከዚህ ጋር አይጋጭብህም ስትለው ድርጅቱ ነው የሚታሰቡ የድርጅት ሰው ግጭት ውስጥ አይገባም የድርጅት ሰው አይሳሳት የድርጅት ሰው የግል ኢንትረስት የለው እና ለዚህ ነው ድርጅታችን ካለ ድርጅታችን ስላለ ባይዘ ማለት ምናልባት ያ ከሆነ ደግሞ ማሰብ የማይችሉ ጉዛን ውስጥ እየተገዛህ ነው መውደ ማለት ነው የምትሄደው የሚታየውን ነገር ማየት የማይችሉ ማገናዘብ የማይችሉ ሰዎች ከሆኑ ሀገር የሚመሩት ደግሞ ሌላ ችግር ነው ሰው ሲገደል በደርስ ሲደርስ አለም ከደረሰበት ሁኔታ በተቃራኒ ስትሄድ ይህን ነገር ማየት የማይችሉ ሰዎች ጋር አብረ እየተጓዝ ከሆነ ራሱን የቻለ ችግር ነው ማለት ነው ችግር ነው ገዳፊት ላል ገዳፊ ሊገድሉት ሲመጡ እኔ ከጋዳፊ ነኝ ሲል ሰላም ሁሴን አይተዋል አሚን እዛ ደረጃ ከደረግስ በስልጣን ያልተገደበ ስልጣን ኤክሰርሳይዝ ማድረግ ከጀመርክ ከሰውነት ውጭ ነው የተወጣ ብዬ ነው ማስበው የመሪዎች የመሪዎቹ ሁን ግን እንዴት አብዛኛው አባል ተከታዩ አባሉና ተከታዩ ምስል ተራው አባል የግንዛቤም የምንም ችግር አለም ያውቃል የተማረ ነው ምና የምትለው በመካከለኛ ወይ ደግሞ በከፍተኛ የሚሆን ያለው ሰው እንዴት ማየት አይችልም እንዴ ማገናዘብ አይችልም እንዴ ተፈለ ቁጥር ነው አሁን እዚህ መጽሐፍም ይሄ አሁን ያልከው አይ በሙሉ እዚህ ዲስካስ አርገናልና ለምሳሌ ድርጅት የሆነ እርምጃ ሲወጣ ያለ ንጹህ ሰው ሲገድል ሊሆን ይችላል ልታየው ድርጅት አዞ አንድ ትክክለኛ አማኝ የሆነ የድርጅት ሰው የሆነ ሰው ነው የሚጠይቀው ማውጭ ነው የሚጠይቀው የኔ ድርጅት ስተት አይሰራ አይሰየ ጥፋታት ተመሆን አለበት ድርጅቱ መጥተው ምን ይላል ይሄ ያገል ሊገለበጥ ሲያሰር ተገኘ ካለ እሱ መግለጫ ናንተ የምደቅሙ ኦፍኮርስ ድርጅት አይሳሳለ ምክንያቱም ሰብአዊ ነው ለህዝብ ነው የሚታገለው የራሱ ኢንትረስት ያለውም የሀገር ኢንትረስት ነው ያስቀደመ ቅድም እንዳልኩ የግል ኢንትረስት ስማርት መሪ እንኳን ቢኖር የግል ፍላጎቱ የሀገር ፍላጎት አድርጎ ነው ማቅረብ አለበት እሱ የአገር ፍላጎት አድርጎ የሚያቀርብና የሆነ ትግል መሪ ነኝ ብሎ የሚያስብ መሪ የሚመራው ድርጅት ተመሪው ተራውሰው ሰው ንድ ፋይሉ ድርጅቱን ያመልካል ቅድም ምናልባት በሚነሱ ነገሮች ላይ ያስተሳሰብ አንድነት አለ የሚለውን ነገር እንግዲህ ማሰብ የሚችሉ ሰዎች ያስተሳሰብ አንድነት ላይኖር ይችላል ምክንያቱም በሁሉም ነገር የሚስማማ ከሆነ ችግር አለ ማለት ነው ምክንያቱም ድርጅቱ የሚለው ነገር ልክ ከሆነ የሚያየውን ነገር ማምን ከሆነ ስለዚህ ማንበቡ ማወቁ መጠየቁ ምንድን ነው የሚፈይደው እንግዲህ ለአንድ ሰው የድርጅት ሰው ከሆነ ማሰብ ታቆማለ እንደኔ የድርጅት የእውነተኛ የድርጅት አባል ማለት ነው ድርጅትን ያመነ ማለት ነው ምን አይነት ድርጅት ማለት ነው የተወሰነ የኮሚኒስት ድርጅት ነው ወይስ ማንኛውም መለስ ዜና ከሞቱ በኋላ አያቸው እስቲ አንድ ሜንሽን አርገለኝ ማሰብ የሚችል ድርጅቱን መምራት የቻለ የድርጅቱ አባላት የሚቀበሉት ሊደርሽፑ ይሄ መሪያችን ነው እሱ ያለን እናረጋለን የሚሉት ሰው ስ አንድ ጥቀስ እና ጠቅላይ ሚኒስትር ምንድነው ያደረጉት መለስ ዜናዊ ሁሉም ነገር ጠቅልለው ያዙት የማሰቦም ስራ እሳቸው ብቻ ነበር የሚሰሩት እሳቸው እንዳፈለጋቸው ነበር ሁሉንም ነገር የሚያደርጉት ከዛ በኋላ ግራጃ ላ ሰዎች ቀብሯቸው የመጡ ሰዎችን አባረው ብቻቸው ሲቀሩ ሌሎች ምን ሆኑ የተባሉትን የሚሰሩ ብቻ ሆኑ እነዛ የተባሉት የሚሰሩ ሰዎች አሳይመስ ሲሰጣቸው ይህና ርግ ሲባሉ ስራ ይሄ ነው ድርጅት ያዘዘ ሄ ነው ግምገማ ምን ማለት ነው ትሰበሰባለ እርስ በርስ ትወቃቀሳል እንዴ የስለላ መረቧ አለ የሚያስጨንቀለ ግምገማ ማለት እ ኤቭሪና ንዘን እየተሰበሰብ ተሳስተል ድርጅታችን እንደዚህ ነው እንደዚህ ማድረግ አትችልም እንደዚህ ነው መሆን ያለብን ከክሌ ጋር መሄድ አትችልም ከገሌ ጋር እንደዚህ መነጋገር ሁሉም ህይወትህ ቅድም እንዳልኩ የፍቅር ህይወትህ ሳይቀር ሬጉሌት ይደረጋል ትገመገማለህ እሱ ማለት ብሬን ውስጥ ትሆናለህ ማለት ነው እና አት ዋን ፖንት እነዛ የምታመልካቸው መሪዎች የሚልሆን የመጠየቅ ፍላጎቱም አእምሮቱም ችሎታውም አይኖረም ፖንት እንዴ እነዚህ የኢስት ብሎክ ድርጅቶች እኮ እንደዚህ የሆነ እኮ ነው ሁሉ ታሪክ የተሰራው ሆል ሶቪየት ብሎክ ብታየው አክቻሊ ማጠናቶ ተሰርተዋል ሰው ምን ያህል ኮንዲሽንድ ሊሆን እንደሚችል እና ከድመት ጋር ማለት ኤክስፐሪመንቶች ተደርገው ድርጅቶች አስር ጊዜ የሚቀጠቅጡ እና የሚቆጣጠሩ እስቲ አሁን ያደጎችን ሰዳቸው ስብሰባ ሲያደረጉ ለስንት ቀን ነው የሚሰበሰቡ ኦልሞስት ላስት ተሰብስበዋል ለምን ይመስላል ስብሰባ? ምንም ማሰብ አይችሉም አቆመዋል ማሰብ ምንድን እየተደረገ ያለው አንድ አይነት ነገር የለመዱት ነገር ሀመር እያደረጉ ነው ችግሩ ግን አዲስ ነው ለዚ አዲስ ችግር አዲስ መፍትሄ የሚሰጥ ጭንቅላት የለም ለምን ማሰብ አቁመዋላ ሲያስቡ የነበሩ ሰው ሄዱ ድንጋት አንድ ፈረንሳዊ እንዳለው ፓስወርዱን ይዘው ሄደዋል እንዳለው አይነት ማለት ነው እሱ አባባት ትክክል ነው ሰውየ ከሄዱ በኋላ መሪ የማይፈጠርበት ሆነ ኢህደግ ለዚህ ነው እንደዚህ አይነት ትራንዚሽን እያየን ያለ ነው ይመስላል ስለዚህ እንትኑ ራሱ ላይ ዋይ የሚችል ነው ግን እንዳልከው በመሪው ፓስወርዱን ሌላው ደግሞ ሃርድዌሩ ቀርቶ ሶፍትዌሩ ስለሌለ ይንገጫል የሚልም ነገር ተ በዛ መሀል እንግዲህ ማሰብ የሚችሉ ሰዎች ድንገት መጥተው ነገሩን በቁጥጥራቸው ስር አድርገውታል ግን የተነሳው ይሄ የድርጅት እምነት የሚለው ከዚህ ቀደም የህይወት መጽሐፍ ላይ ተነሳው ነገር አለ ምንም ነገር ሀባይ ሳሳትያኔ ግን የነሱ የእድሜም ሁኔታ አለ ማለት በእርግጥ የእድሜም ብቻ ሳይሆን እድሜም ትንቢል በዩኒቨርሲቲ ደረጃ ተማሪ የነበሩ ሰዎች ናቸው ግን የአባ ይሳሳትም የሚለን ትኩስ ገቡ አሁንም ሊኖር ይችላሉ አሁን ስልሳ ዓመታቸው የሆኑ አባላት ድሮ የተሰራው ብዙ ሰው ስተት ነው ብለ የሚያስበው ልክ ነው ብለው ዲፌንድ የሚያደረጓሉ እስሁ ይው በረከትን አየኮ በረከት ኮ ከስልሳ በላይ ነው ኢህደግ ያደረገው በሙሉ ልክ ነው እያለኮ ነው አክቹዋሊ መቀጠል አለብ ስለዚህ ቆመዋል ማለት ነው የሰዎች እና አማኝ ነው አመነ ስታ ምነት ቆማለ ማሰብ የሆነ ቦታ ላይ ቆመዋል ማለት ነው የሰው ልጅ ቆመዋል ፖለቲከኞች አንድ ደረጃ ላይ ማሰብ ያቆማሉ ስለዚህ እንደዚህ አይነት ሰዎች እንዴት አዳገር ሊመ እዚህ ከነው ጉልበት የሚጠቀሙት ማሰብ ስለማይችሉ አብሶሉት ነኝ እን ማሰብ ይችሉ ለምን ይቆጠዋል ለምን ተናገር ብለው ያስረዋል ለምን ይገርፈዋል ለምን ይገድለዋል ለምን እንነጋግር አይሉ እንዴ ቃላችን በቂ አደለም ለምን አሰማምኩ ነው ለምን አትታዘዝም ነው እኛ ወራክል ነን የእውቀት መጨረሻ ነን እኛ ያልንህን ተቀበል ነው ሰው የምትቀበል ከሆነ ደግሞ ለምን ያስባሉ እነሱ ምትፈጽም ከሆነ እነሱ ቁጭ ብለው ያዛ ልክ ንጉሳውያን ሆኖ ማለት ግን እኔ አሁን የሚከተለውን ነው እነሱ በሚሉት መልክ ደግሞ አደሉ ለምሳሌ ለህዝብ ቆመናል እንዲሁንን አመኑ ብበል ህዝብ በድህነት እየኖረ አንድ ወይ ማታ አንድ ሸራተን ውስጥ መርካታ ብሮችም የሚያፈሱ ሰዎች እንደሆኑ ነው በተለያየ መንገድ የሚታየው በተጨባጭም ብዙ ማስረጃዎች ያሉበት ሁኔታ ነውና ያን ሲያደርጉ ያ የሚሉትን ነገር አለመሆናቸው ለነሱ ግልጽ በነሱ በደረጃ ግልጽ ነው ግን የሚያየው ሰው እነሱ ትክክል ናቸው የእነሱ ቃል የእግዚአብሔር ቃል ነው የሚለው ሰው ይህን እያየ ሊባንን አይችልም ምንድን ነው የሚያነቀው እንዳይኑትን ማህበረሰብ እንትን ተከታይ ሲሳይ አንድ ድርጅት ነፃው ጭነኝ ብለው ከተነሳ እዛ ተጀምሮ እዛ ያሞታል እንደኔ አመለካከት አንተ ሳትፈቅድ እኔ አንተ ነፃ ወጣለሁ ብዬ ከተነሳሁ ምን ያረኩ ነው ባንተ ህይወት እኔ እየፈረድኩ ነው ማለት እና ወጣሃለሁ ብዬ ተሳክቶልኝ እኔ ባልኩት መንገ ነው ወጣለሁ ማለት እንግዲህ የነበረው መንግስት አሸንፌ ገርስሼ እኔ መንግስት ሆናለሁ ማለት ነው እሱ ነው በኢትዮጵያ ኮንቴክስት ፔሌፍ ነጻ ውጭ ሆናለሁ ብሎ ሄደ በረሃ ገባ አሸንፎ መጣ ደርግን አሸንፈ ከዛ በኋላ መንግስት ሆነ አለቀ ነጻ ወጣ ማለት ነው ነፃነት ምን ማለት ነው እነዚህ መንግስታት የሀገራችን መንግስታት ነፃነት የሚሉት እስካሁን ከታሪካችን እንዳየ ነው ደርግም ቢሆን ነው ከዛም የሃደግም ቢሆን ምንድነው የታየው መንግስት መቀየር ማለት ነው ነጻነት ማለት ከተቀየረ በኋላ ግን ነፃነት ማለት ምንድነው ህዝቡ ህይወቱ ላይ የተለየ ለውጥ መጣ ህዝቡ የሚፈልግ ልክ ራሳቸው እንደሚሉት ነው መልካም አስተዳደር ሰጠ ፍትህ አለ ወይ የስራ እድል አለ ወይ ኮራፕሽን እንዴት ነው ጭራሽ መጥተው ራሳቸው ይነግረዋል እኛ ኮ በስብሰናል ግን ምንቀጥለው እኛንን ደሞ እና አንድ መንግስት እንዴት ነው መጥቶ አራት የአራት ፖለቲካ ድርጅት መሪዎች መጥቶ ፊት ለፊት የኢትዮጵያ ህዝብ እኛ ኮ ስንገዛ አልነበር ነው እኛ ኮ ስልጣናችንን ለግል ጥቅማችን ነበር ስናውል የነበረው እስካሁን ህገ መንግሥት እኮ ተግባራዊ አርገ ነው አናቅም ካልክ በኋላ ንገረኝ ከዛ በኋላ እንዴት ነው የምትቀጥለው እነዚህ ሰዎች እንደዛ አውርተው በቃ ሁሉም ነገር ሶልቭ አርገነዋል ስለዚ አሁን እንዳዲስ መጀመር እንችላለን ስማ ልንገር አንድ ጊዜ አባዱላ ገመዳ ያወሩት ምን አሉ እሳቸው አራት የኢህደግ ድርጅቶች ሆነ ከሁለት ዓመት በፊት ቲቪ ላይ ቀርበ ሲናገሩ ጋዜጠኛ ምን ብሎ ይጠይቃቸዋል እንታደሳለን እንታደሳለን ሲሉ ከዚህ በፊት እንታደሳለን ብላቸው አልነበረም እንዴ እንዴት ነው እንደገና ደግሞ እንታደሳለን የምትሉ ሲላቸው ታዲያ እንደገና ንበሰብስ እንኳላልንም ሲሪስሊ እንደዚህ ነበር ያሉት አሁን ምን ማለት ነው መበስበስ መንግስት መበስበስን እንደመብት መብት ደግሜ ደጋግሜ መበስበስ ይችላለሁ ብሎ የሚያስብ ከሆነ ዩድ ወንደር ሪሪ በቃ አሁን እነዚህ ሰዎች እያሰቡ ናቸው እና በሌላ በኩል ደግሞ እኛ ዴሞክራሲያዊነን የተመረጥንናን ህዝቡ እና እነዚህ ሰዎች አክተሮች እንኳን ቢሆኑ በዚህ ደረጃ ፐርፌክት የሆነ አክቲንግ ማሳየት አይችሉ ስለዚህ ምንድነው የተሻለ ኤክስፕላኔሽን ብዬማስበው ሆኔ በቃ አምነውታል አማኞች ናቸው ልክ በእግዚአብሔር የሚያምን ሰው ስለ እግዚአብሔር ስታመነሳበት ምደ እግዚር የምታምነው ስትለው እንደሚያዝነውና እንደሚናደደው እነዚህም ሰዎች እንደ የምን ዴሞክራሲ ዴሞክራሲ እኮ የለም ስትላቸው ለዚህ ነው ሰው የሚያስሩት ሰው የሚጨፈጭፉት ልክ አንተ እንዴት ሪያሊቲ ሆነ ክዳሉ እንደምትላቸው እነሱም እንጂ ነፃ የወጣ ነው ሰው የለምድ ነው አሁን የትግራይ ህዝብ ችግር እሱ ነው ነፃ ያወጣና ነፃው ጭነ ካሰብክ ነፃ ያወጣ ሰው ያንተቃ ነው the ኮንሰፕት ሊቤሬቲንግ liberating ነው ፎርስ ነኝ ብለ ካሰብክ it's ኦቨር ሌላው ባሪያ ነው አንተ እንደፈለክ ምታረጋው ያበደርከው ማለት ነው ፌቨር ሰርተህለታለ እሱ ስለዚህ ከዛ በኋላ ምንድነው የምትለው ምንድነ ይሄ የማያመሰግን ላይክ ይህ ሁሉ ውሌታ ውየለት ጭራሻውን ኮምፕሌን ያረጋል የሚል ሳይኮሎጂ ነው ያለ ግን መገልበጥ ነበረበት ህዝቡ ነበረ የነዛን ሰዎች ህይወት መወሰን የነበረበት አሁን ግን ፖለቲገኞች ሆኑ የህዝቡን ህይወት የሚወስኑት ና ነሰሰርልይ ስማርት ስለሆኑ የኮሚኒስት ፖለቲካ እንግዲህ ደረጃ በድንም የሞሆን እንትን ይመስላል ግን ቀደም ሲል ያነሳ ነው ነገር አለ ይሄ ፓርቲና ህዝብን አንድ የማድረግ ነገር አሁን ዛሬም ጭምር የሚቀነቀን ሀሳብ ነው ትግራይ ህዝብና ህወት አንድ ነው ይባላል በኢትዮጵያ ውስጥ ላለፉት 27 ዓመታት ለተፈጸመ ሰብዊ መብት ረገጣ ወንጀል ግንባር ቀደም ህዋሃት ነው በሚል ደግሞ በየትኛውም አካባቢ ጥያቄ እየተነሳ ነው ህወሀት ለፈጸመው ነገር ወንጀሉ የህወሀት ብቻ መሆን ያለበት ግን የትግራይ ህዝብና ህውሃት አንድ ነው ከተባለ የትግራይን ህዝብም የወንጀሉ ተባባሪ የማድረግ ነገር እየተካሄደ ያለውእና በሌላ በኩል አረና የሚባል ፓርቲ አለ ቲፒዲም መሳሪያ አንስቶ የሚታገል አለ ታንድ አለ ዶክተር አረጋዊ እነዚህ ፓርቲዎች ናቸው እንግዲህ ቢያንስ በሚታወቅ ደረጃ እና የትግራይ ህዝብና ህወሀት አንድ ነው ከተባለ ምንድነው የትግራይ ህዝብነት ማለት ምንድነው እነዚህ ሰዎች የትግራይ ህዝብ ከትግራይ ውስጥ የወጡ ሰዎች አይደሉም ወይ ይሄንን ነገር እንትን የሚጠይቀ ስለ ከሌላ ውጭ አለ ከሌላው አለ ከራሱ ከቲፒኤል ውስጥ አለ ምንድነው ለእንደዚህ ነገር መልሰመልሳቸው ቅድም ያልኩ ነው እንደዛ ሲሉ መጀመሪያ የግል የድርጅቱ ፍላጎት የአገር ፍላጎት ማድረግ አለበት መምራት አይችልም መንግስት መሆን አይችልም ሁለተኛ ነጻ አውጭ ነኝ ብሎ አስባለ ነፃ አውጭ ማለት ከህዝቡ ወጥቶ ህዝቡን ከሆነ ችግር ነፃ የሚያወጣ ማለት ነው አሁን እነዚህ ሁለት ነገሮች ምን እንዲያደርግ ያደርጉታል አሁን ትግራይ ውስጥ የምትሰማው አርጊመንት ማለት ነው እኛ ከህዝብ ነው ወጣ ነው እኛ የህዝብ ሶት የና ለማስፈቅር ነው ወጣ ነው እኛ ታግለናል ሞተናል የህዝቡ ችግር በተግባር ተጋርተናል አሁን ሁሉ ይሄ ያ ሁሉ እውነት ነው ታግለዋል ሞተዋል እውነት ነው አሁን እሱ ማለት ታዲያ ድርጅትና ህዝብ አንድ ያደረጋል ወይ ነው ጥያቄው መሆን ያለበት ይውልህ እንኳን ቲፒኤልፍ ና የትግራይ ህዝብ ቲፒኤልኤፍ ራስ አንድ አደለም አይደለም ቲፒኤልፍ እርስ በርሱ ተበላልተዋል በተደጋጋሚ ይሄ አሜን ከምን ሁሉም ሰው የሚያውቀው ፋክት ነው። የራሱን መሪዎች በተከታታይ በልተዋል አሁንም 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 ትፔሌፍ ማአት ጊዜ በስብሼ ማአት ጊዜ ታድሻለሁ ይላል እሱም ያሳየህ ትፔሌፍ ራሱ አንድ ወጥና አንድ አይደለም አክቸሊ ሳይንቲፊካሊ ከወሰድከው እንኳን ድርጅት ግለሰብም አንድ አደለም እኔ ራሴ ከራሴ ጋር አንድ አደለም ሁ አንድነት የሚሉት አይደ ነው የወሬ ቃል ካልሆነ አንድነት በህይወት አንድነት የሚባል ብዙ ትርጉም ያለው አይመስለኝም እና እንኳን በቲፒኤልኤፍ እና በትግራይ ህዝብ መካከል አንድነት ሊኖር በቲፒኤልኤፍ እንደ ድርጅት እና እንደ መንግስት አንድነት መኖር የለበት የለበት ምክንያቱም እንደ ፓርቲ ዲሞክራቲክ ሶሳይቲ ውስጥ እንደ ፓርቲ ስትወዳደር ላታሸንፍ ትችላለ ካላሸነፍክ ፓርቲ ነ መንግሥት አደለ ስታሸንፍ እንኳን አሁን ሪፐብሊካን ፓርቲ አሸነፍ አደለ አሜሪካ ግን የሪፐብሊካን ፓርቲ ቼርማን ስልጣን ያለው መንግስት ውስጥ ትራምፕ ነው የሚመራ እሰው ነው በራሱ በፓርቲው እንደ ድርጅት እና በፓርቲው አባላት እንደ አባላት ኃይለኛ ልጅነት እና ይሄ ቅድም እንዳልከው የኢስተርን ኦሪንቴሽን ነው ይሄ ድርጅትና ህዝብን ፓርቲንና መንግስትን አንድ የማድረግ ኮምፕሊት ኮንትሮል ስላለው መንግስትና የአገሪቱ ሪሶርስ ኮምፕሊት የሚቆጣጠር ስለሆነ መንግስት ተፈለገው ልክ እንዳልከው ፖለቲከኞችን ያደነዝዛል ህዝቡን ረግጦ ይይዛል አሁን ደግሞ ኃይለኛ ነው ፕሮፓጋንዳ ማሽን አላቸው ይህ ሁሉ ተጠረቃቅሞ ምን ያደረግሃል ፐርፌክት የሪፕሬሽን ሲስተም ትፈጥራለህ ማለት ነው እሱ ነው አይ ቲንክ ሀገራችን ውስጥ ያለው እንጂ የፓርቲና የህዝብ አይደንቲቲ እንዲ አሁን መሰለ ፒልፎች እኛና የትግራይ ህዝብ አንድነን ቢሉ አይቀርመኝም መጨራሻ አይቀርመኝም እኔ የማዝነው ትፒልፍ እንቃወማለን የሚሉ ሰዎች የትግራይ ህዝብና ትፒልፍ አንድ ነው ብሎ ሲሪየስ የሆነው አርጊመንት ውስጥ ሲገቡ ነው በጣም ይገርመ ምልህ ከማን ድርጅት ኋላ ነው የመጣው 67 ዓ ም ቤላይፍ የተፈጠረ የትግራይ ህዝብ ዘመናት የቆየ ህዝብ ነው ለወደፊቱም ነገ ይሄብት ቤላይፍ አሁን እየተቸገረ ነው ያለው ትግራይ ህዝብ ግን ሴምቲንግ ነው ህዝብ ነው ይቀጥላል ሌላ ፓርቲ እንደገና ነገ ይፈጠራል አንዱ ያሸንፋል ሌላው ይሸንፋል አንዱ ይሞታል አዲስ ይፈጠራል ህዝብ ግን ይቀጥላል ና እኔ ፊት ለፊት ፓርቲና ህዝብ አንድ ነው ብሎ ተከራክሮ የሚያቅሰው የለም ግን ፖለቲከኞች ህዝቡ ጋር ሲያያይዙት የቲፒኤልኤፍን ጥፋት ከትግራይ ህዝብ ጋር ይዘ አደገኛ ነው እሱ በጣም አደገኛ ነው በጣም ነው የሚያሳዝ ነው እኔ ለምሳሌ አለሁ እንኳን ቲፒልፍ እና የትግራይ ህዝብ አንድ እንዳልከው የትፒልፍ ሊደርሽፕ እርስ በርሶ አይነካከር ግን አሁን አቶ ሙልጌታ ይህንን በተመለከተ በአንድ በኩል ራሱ ገዢ ወይ ደግሞ ቲፒ የትግራይ ህዝብና ህውሃት አንድ ነው ይላሉ ያ ጣጣው ከህወሀት አልፎ ንጹሀን የትግራይ ሰዎችን ሳላ ያደርግ የሚችል አደገኛን ትንቅስቀሳ ነው ምንም ጥያቄ ሊቀበል ይችላል ምክንያቱም ቲፔሌፍ ወንጀል እየፈጸመብኝ ነው ብሎ የሚያምን ዝቅተኛው የፊደልም የምንም የምንም የግንዛቤም ጉዳይ ሰው ላይ አለ ያን ህወሀት በአደባባይ እኔና የትግራይ ህዝብ አንድነን ነን ብሎንትን ሲል ህወሀት በፈጸመው ወንጀል ምንም ነገርም ማያቅ አካባቢ ባለው የትግራይ ህዝብ የትግራይ ተወላጅ ተወልዶ ባደገበት ግን በአያቱ በምናምን ሰለባ ሊሆን የሚችልበት እድል አለ ስለዚህ ይህን የሌለው የማይሰማው ተግባር የትግራይ ምሁራን የትግራይ ህዝብና ህወሀት አንድ አይደለም ብሎ በዛ መልክ መሰራት ያለበትን ስራ በተገቢው አልሰራም የሚል ነገር ይነሳል ህወሀት ስልጣኑን እንጂ የትግራይን ህዝብ ቢያስብለት ኖሮ ያንን ቅስቀሳ ያደርግም የሚል መከራከሪያ ያለ ግን የትግራይ ሞራን ይሄን ለማስቆም አልቻሉም ነው በሌላ በኩል ያው የተነሳው በሌላ በተቃዋሚ ወይ ደግሞ በሌላ ወገን የትግራይ ህዝብና ህወሀት አንድ ነው ተብሎ ደግሞ ቅስቀሳ ይደረጋል የሚል ነገር ተነስቷል ያን የሚናገሩ የሉም ብሎ መደምደም አይቻል ግን በዋናነት የፖለቲካ ሂደቱ ላይ ዋና ተዋና የሚባሉ ሰዎች አንድ እያሉ ነው ወይ ነው አንዳንዴ ፌስቡክ ላይ ጥቂት ሰዎች የሚያራግቡት ነገር እንደ ዋና አጀንዳ ተደርጎ ይነሳል አሁን ቀላል ነገር በዚህ ሳምንት ውስጥ ታማኝ ኢትዮጵያ ነው ያለው ሚሌነም አዳራሽ ባህርዳር ያደረገው ንግግር ላይ ደጋግሞ የጠቀሰው ነገር አለ ህዋሃትና የትግራይ ህዝብ አንድ አይደለም ብሎ በአደባባይ ሚሌ ለማዳረሽ ቀሰቀሰ ባህር ዳርም ይሄን አለ ኢትዮጵያ ቴሌቪዥን በጣም ጥሩ በሚባል ደረጃ ያንን ፓርት ወስደው ዜና አድርገውታል ግን የቲፔልፍ አክቲቪስቶች አልፈለጉትም ሌላ ኔጌቲቭ ነገር እየተፈለገ ነው እንትን እየተባለ እንዲህ አይነቱ ነገር የትግራይ ህዝብና ህወሀት አንድ አይደለም የትግራይ ህዝብን አትራቁት ቀረቡት በህወሀት ወንጀል የትግራይ ህዝብ አይጠየቅም የሚል ሀላፊነት የተመላበት ንግግር ሲደረግ የህዋት ሰዎች ይህን ሀሳብ እንትን ምንድነው ህዝብ ጋር እንዳይደርስ የሚከላከሉበት ነገር አለና በዚህ በዚህ ረገድ በትግራይ ምሁራን በትግራይ አክቲቪስቶች አካባቢ ተገቢ ስራ አልተሰራም የሚል ነገር ይነሳል እና ምንድን ነው በዚህ ላይ ያለው ነገር ሲሳይ በመጀመሪያ ደረጃ ብዙ ጊዜ ሁን ፒልፍን እንደ ኤግዛምፕል ማነሳው ፒልፍ የኢህደግ ውስጥ ከፍተኛ ቦታ ስለነበረው ነው ፒልፍ ጀማሪ ስለሆነ ነው ፒልፍ ዶሚኔት አርጎ የጀመረ ድርጅት ስለነበረ ለብዙ የኢህደግ መጥፎ የሚሆን ጥሩ ነገር ተጠያቂ ነው የስላም ነው ከዛ ውጭ ግን ማወራው ፍልስፍና ለሁሉም ድርጅቶች አፕሊካብል ነው ለምሳሌ በአዴንን ብትወስድ በአዴንና የአማራ ህዝብ አንድ ነው አላስብም አይደለም ሚሉም አይመስለኝም እነሱም አደራጅ ምክንያቱም በርካታ ፓርቲ ስላለ ዶሚናንትም ስላልሆኑ ይመስለኛል አዎ በአዴን ነው የአማራ ህዝብ ድርጅት ነኝ ስለሚል በተወሰነ ደረጃ የአማራ አባላት ካሉት የአባላቶቼ ወኪል ነኝ ብሎ ማለት ይችላል ግን አይደንቲፋይ የማድረግ ነገር አጠቃላይ ዝንባሌ አለ ሆዲድም እንደዛ ነው ኢህደግ ድርጅት ውስጥ የነበረው እነዚህ ደቡብም እንደዚህ ነው ራሳቸውን ድርጅቶች ከህዝቡ ጋር አንድ የማድረግ ቅድም ባልከው ምክንያት አንድ ድርጅት ራሱን የራሱን ፍላጎት የሀገር ፍላጎት ነው ብለው ማቅረብ ካልቻለ ፖለቲካ ህይወት ብዙ መቋየት አይችልም ህዝቡ ማሳመን መቻል አለበት ወይም ያሳምኛለሁ ብሎ ማሰብ መቻል አለበት አትሊስት ራሱን ማሳመን መቻል አለበት ሰው ወደ ትግራይ ስንመጣ እኔ እዚህ መጽሐፍ ብየዋለሁ እንዳመለካከት ነው ለምሳሌ የኤትኒክ ፖለቲክስ ከተቀበልከው አሁን አንተ ያቀረብከው አርጊመንት ቫሊድ ነው አገር ትግራይ ኦሮሞ አማራ ደቡብ ምድሶማ ኢትዮጵያ ሶማሌ አፋር ምን ብለህ መሸንሸኑ ይጠቅማል ብለህ ካሰብ ያንተ ክርክር ሊያስኬሄድ ይችላል በጣም የሚገርመኝ ግን በኢትዮጵያ አንድነት የሚያምኑ ሰዎች ይሄ እንደዚህ አይነት ማከፋፈል እንደዚህ አይነት አሸናሸን ለኢትዮጵያ አንድነት አይበጅም ለኢትዮጵያ ህዝቦች ይህነው ብልጽግና አይሆንም ጥሩ አይደለም ሄዶ ሄዶ ይጎዳናል ብለው የሚያስቡ ሳይቀሩ ምን አይነት አርጊመንት ነው የሚያቀርቡት ቲፒኤልኤፍ በደል በፈጸመ ቁጥር ቲፒኤልኤፍ በደል ፈጽሟል ብዙ በደል የኢህአደግ አባል ሆኖ ማለት ነው በበስ ቁጥር ምንድነው የሚነሳው የትግራይ ምሁራን የት ነው ያሉት ለምንድ የማይቃወሙት? ወይል ቲፒኤልኤፍ በደል እየፈጸመ ያለው የኢትዮጵያ መንግስት ሆኖ ነው ስለዚህ የኢትዮጵያ ህዝብ መቃወም መቻል አለበት በአጠቃላይ ፍሬም ስታደረገው ጥያቄው ከፋፋኝ ነው እሱ አደገኛ ነው የቲፒልፍ ችግር ምክንያቱም ቲፒልፍ ኔ ወክሎኛል አላልኩ ቲፒልፍ የትግራይ ህዝብ መርጦት ያስቀመጠው ነው ብዬ አላስቡ ገብተዋል ምርጫ አለ የምትለው እሱ ሀሳቡ መግለጽ ስችል ሰው እፈልጋለሁ አልፈልግም ማለት ስችል በነጻነት ትግራይ ውስጥ ነጻነት አለ የትግራይ ህዝብ ነጻ ነው ብዬ አላስብ በቲፒልፍ እየጨፈጨፈ ያለ ህዝብ ነው ብዬ ነው ማስበው እና አንደርዚስ ሰርካምስታንስ ህዝቡ ለምንድን ነው የማይቃወመው መጀመሪያ ህዝቡ አልተቃወመም ወይ ህዝቡ አይቃወምም ወይ የተቃወመ አይደለም እና ሁለተኛ የትፒልፍ ነቸር ምን አይነት ነው የትፒልፍ ቢሄቪየር መሀል ሀገርና ትግራይ ውስጥ ምን አይነት እንዴት ነው ሁለተኛ ትግራይ የእኛ አደለም ወይ ኢትዮጵያዊ ነኝ የሚል ሰው ትግራይን አይጨምርም ወይ ትግራይ ውስጥ የሚፈጠረው ችግር አያመውም እና እንርዳቸው አብረን እንሆን ይሄ የኢትዮጵያ መንግስት ነኝ ባይ ነው እየተቆጣጠረ ነው ስለዚህ እንደ ኢትዮጵያውያን እናውግዞ እንደ ኢትዮጵያውያን እንታገለው ማለት ሲገባ የሚታገል ሰው ማንነት በብሔሩ አይደንቲፋይ ሲደረግ ስንት ትግሬ ተቃወመ ቲፒኤልፍ በበደለ ቁጥር የታሉ የትግራይ ተወላጆች የታሉ የትግራይ ምሁራን ማለት እያንድነት ኃይሉን የሚያጠናክር ጉዞ ነው ብዬ አላስብ ግን መሬት ላይ ያለው ነገር ያንን የስላም ነው አንደኛ ያለው እውነታ ብዙ ነገር ብሔር መስመርን እየተከተለ መሆኑ በሌላም በኩል ደግሞ ያው ትግሬ ሁሉ ህወሀት አይደለም ህወሀት ሁሉ ደግሞ ትግሬ ነው ስለዚህ ከበደሉ ላይ ዋና ተዋናዮቹ የህዋት ሰዎች ስለሆኑ የዚህ የተቃውሞ ድምፅ ምናምን ላይ ደግሞ የትግራይ ምሁራን ድምፅ ሳሳ ነው እንጂ የሚጠቀሱ ሰዎች ይኖራሉ ተቃውሞ ተቃውሞ በፈቃደኝነት ነው ማንም ሰው ግዴታ ያለበት አንተ እንደዚህ ግን በዛ ስም በዛ ህዝብ ስም ወንጀል እየተፈጸመ ነው ሰው ይጠየቅ ነው ወንጀል እየሰራ ያለው የትግራይ ህዝብ አይደለም ወንጀል እየሰራ ያለው ወንጀል ምክንያቱም የመገፋት መበደል ሰውን አንዳንዴ ያየን ነው ከመስመር እየወጣ ወደ ህዝብ እያለፈ እየሄደ ነው ስለዚህ እንደዛ እንዳይሄድ ይሄ ነገር ህዝቡን አይመለከትም የህዝቡ ችግር አይደለም የሚሉ ሰዎች ጎንትኑ ላይ አደባባዩ ላይ ትንሽ ጎልተው መታየት ቢችሉ ምናልባት ይሄ በዚህ በኩል ያለው ድምጽ ያለው ተቃውሞ ማለት ብዙ ደጋፊ ያለው ትግራይ ውስጥ የቲፒልፍ አባላት የትግራይ ልጆች ናቸው ከትግራይ ነው ያወጡት ሰው አባትናት ምህት አላቸው ልክ ኦዲዶች ከኦሮሚያ ወጥተው እንደ ሱ አይነት ግንኙነት ያላቸውን ያህል አሁን የኦሮሚያ ልጅ ኦዲድና ትፒልፍ እኩል የሚያይ አይመስለኝ ናቹራል አደለም እሱ የትግራይም ህዝብ ትፒልፍና በአደንን እኩል አድርጎ የሚያይ አይመስለኝ ናሽናሊዝም ማለት እሱ ነው እነዚህ ልጆቻችን ናቸው የሚል ወገን አለ ያ ግን ተጥሶ ስቲል ቢዘርፉም ቢገድሉም ወንድ ናቸው ያ ልታዝን ትችላለ ግን ሲምፐታይዝ ልታረግም ትችላለ አንተ ልጅህ ሰርቀው ቢመጣ ምድ ነው የምታደረገው እሱ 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 ዳይናሚዝም ናቹራል የሆነ ዳይናሚዝም አለ ጀስቲፋይ ማድረግ ቢሰርቅም ግድ ማለት አለበት ሳይሆን የነ የሚሰማህ ዳይለም አለ ዝም ብሎ አደለ ማወቅ ትፈልጋለ ጊዜ መስጠት ትፈልጋለ ልሻሻል ይችላል ተዋት ትስረቅ ነገ ደህና ሰው እንድትሆን ፈልጋለሁ ስማ ስንት ጊዜ ነው ፕሮሚስ የተገባለት የትግራይ ህዝብ በትፒያ በትግራይ ስንት ጊዜ ነው የጠየቀው ቶ በኢትዮጵያ ደረጃ በትግራይ ደረጃ ማለት ስንት ጊዜ አንተራስ ሜንሽን ያረካቸ አረናዎች ምን አይነት ህይወት ነው ያላቸው ትግራይ ውስጥ የቄስ ምንድ ነው የሚባለው የቄስ አባት ወይም ነፍስ አባት ነፍስ አባት እንኳ እንዲኖራቸው እንዳይኖራቸው ይከለከላሉ። ቄሶች ለፖለቲከኞች ይነገራቸዋል የአረና ነፍስ አባት እንዳትሆን ክኒ ማጅን ሰፈር ሄደ አንዲት ሴት እሳት መጫር አትችልም ወይም መበደር አትችልም ምክንያትም ያረና ደጋፊ ነ ሪፕሬሽንይኸው በሕግ ያልተደነገቀ ማለትቀደ ሲል ዲዮ ላይ ነበረው ማለት ነው ግዛክት ኢዲዮዎች ላይ እንት ነበር የሚፈጠረው ስለዚህ የጭቆና ደረጃ እዛና መሐል ሀገር የት ሊያየ ነ እየጨቆነ የራሴ ልጅ ነው የሚጫቆነ እሱ ዳይናሚዝም አንደስታንድ ማድረግ ይጠይቃል ፖለቲከኞች ይህን አንድስታን ብታደረግ ምክንያቱም ፌር መሆን ካልቻልክ በአሰስመንትህ ውጤት ማታገኝ እና እኔ የምጠብቀው መጀመሪያ መቃወሙ መሆነ መደገፍ ምርጫ ነው ማንም ሰው አያስገድድህ አንተ እዚህ የራሴ ኑሮ መኖር ይችላለ ይኸው አሜሪካ እየኖር ነው አደለ ሳልሰማ ስለ ኢትዮጵያ መዋል ይችላለ ከፈለግኩ ግን እጨነቃለሁ የሚል የኢትዮጵያዊ ዜጋ አስጨናቂውን ችግር ለመጋፈጥ ጥረት ማድረግ አለበት ብዬ አስባለሁ ያቅሙን ያህል በተቻለ መጠን በተለያየ በስራ መስክ በምንሰለፍበት ጊዜ ይሄ ማለት ግን የትግራይ ህዝብ የተለየ ሀላፊነት አለበት ትፒኤልኤፍ ለሚፈጥረው ጭቆና የትግራይ ህዝብ የተለየ ሀላፊነት አለበት ብዬ አላስብ ማንኛውም ኢትዮጵያዊ ዜጋ ፒልፍ ለሚፈጥረው ችግር እኩል ተቆርቋሪ እንዲሆን ፈልጋለሁ እኩል እንዲታገል ፈልጋለሁ ምክንያቱም እኔ ማየት ፈልገው ላይክ ሁላችን አብረን በሰላም የምንኖርባት በጎሳችንና እና በብሔራችን ማንፈረድባት ሀገር በዜግነታችን ምንኖርባት ሀገር እንድትፈጠር ከሆነ እኔ አንተን ማየት ያለብኝ ትግሬ ወይም አማራ ወይም ኦሮሞ ሳይሆን አንተ ጋ ማየት ያለብኝ ዜጋን ነው ወደዛ የምንሄድበት እዛ እንድንደርስ ከአሁኑ ጀምሮ አካሄዳችን ይሄ ትግሬ ነው ይሄ አማራ ነው ይሄ ለምን እንደዚህ አላረገም በሚል ሳይሆን ይሄ መንግስት ነው አሁን ለምሳሌ የጠቅላይ ሚኒስትር አብይ መንግስት አለ አሁን የእሳቸው መንግስት አሁን እንደ የኦሮሚያ መንግስት ተደርጎ ባይቆጠር ደስ ይለኛል መንግስት ናቸው የኢትዮጵያ መንግስት ናቸው እንደ ኢትዮጵያ መንግስት የምንጠብቀው ነገር አለ እንደ ዜጎች እና ያ ነገር ሲጎድል ሁላችንም በዜግነታችን ፍላጎት ያለ ማለት ነው ህዝባችን መጨቆን የለበትም ጨቋኝም እኳለ ጨቋኝም ኢትዮጵያዊ እኮ ነው ስለዚህ እኛ በተጨቋኝ ወገን ነው መሆን ምንፈልገው የለም ከመንግስት ጋር ነው ሆን ፈልገው የሚልም አለ ግን አይ ምናልባት ኢህአዲግ የሚለው ሰው እንግዲህ ይገዛ የተባለው ኢሃዲግ ነው ያራ ድርጅት ስብስብ ቢሆንም ሰው ኢሃዲግ ማለት አይፈልግም አይፈልግም ሳይሆን ስላልሆነም ይመስለኛል ህዋት ነው የሚያነሳው ፖለቲካ ስልጣኑ ላይ ያ ሁኔታ የፈጠረው ነገር ነውና እነት እንግዲህ ይሄኛው የህዋት ዶሚኔሽን ባለ ቁጥር ለምሳሌ ለውጥ ሲመጣ ለምሳሌ ደርግ ባለ ስልጣናት ስራስ በብዛት እስር ቤት ይገባሉ በአጋጣሚ ሲታሰሩ ግን ምናልባት ወታደሮች ይበዙ እንደሆነ እንጂ የዘር ነገር ከመጣን የተቀየጠ ነው የሚሆነው ኢትዮጵያ ውስጥ አሁን ባለው ሁኔታ ደግሞ የሆነ ነገር ስርነቀል ለውጥ መቶ ብዙ ሰዎች የሚታሰሩ ከሆነ የትግራይ ሰዎች በብዛ ሊታሰሩ የሚችሉበት ነው ሁኔታ ነው የሚፈጠረው ያኔ ምንድን ነው ምክንያቱም በበደሉ ጊዜ ማለት ስልጣኑ በዋናነት ተይዞ ብዙ ነገር በሚደረግበት ጊዜ ይሄ ምንድነው በዚህ ፓርቲ መንት ማለት ወይ ደግሞ የእኛ ናቸው በሚል ስሜት ዝም ካልክ ሲታሰሩ ደግሞ ለምን ታሰሩብን ያነት ስሜት መፍጠሩ እንደገና ደግሞ ሌላ ችግር አይፈጥርም ወይ ይፈጥራል ይፈጥራል እሱ ነው እሱ ጋር ነው መነጋገር ያለብን ለዚህ እኮ ነው ናሽናሊዝም ማለት በጣም ከባድ ነው ምን ይፈጠራል ስለፈለግን ብቻ የሚሆን ነገር የለም እሱ ነው መጋፈጥ ያለብን ለዚህ ነው ችግሩ አናቅለለውም ብለው አሁን እየተቆጠረ ነው አሁን ኢትዮጵያ ውስጥ ሰዎች እየተባረሩ ነው ከሰራላ ትግሬዎች ናቸው እየተባረሩ ያሉት ወይም ናቸው አማራዎች ናቸው እየተባረሩ ያሉት የሚል ጭቅጭቅ ይኖራል ትግሬ ሁሉም ነገር በትግሬ አይን የሚያዩ ከሆነ አማራውም በአማራ አይን የሚያዩ ከሆነ እንዴት ነው አብረን ነው እሱ ነው እኔ የሚያስፈራኝ አሁንም ቢሆን ለምሳሌ ነገ አዲሱ መንግስት ወይም የጠቅላይ ሚኒስትር አብይ መንግስት እጠይቃለሁ ኮራፕሽን ውስጥ የገቡ ሰዎችን እጠይቃለሁ ለምሳሌ ቢሉ በጣም ሲሪየስ ፕሮብሌም ይፈጠራል ምክንያቱም ሰው የነ ሰው ታሰረ ሲባል ትግሬ ነው አማራ ብሎ ነው መጠየቅ ያዘ አሁን እሱ ነው አደገኛ ብዬ ማስበው ምን መደረግ አለበት ታዲያ ያ ስ ት እሱ ነው አሁን ማውራት ያለብን እንዴት ነ ከዚህ ምንወጣ ነ በዚህ መቀጠል አንችልም እዛ ላይ መተማመን አለብን የእኔ ክርክር ምንድነው ይሄ ሊያስቀጥልን አይችልም እንደዚህ ተፋጠን መቀጠል አንችልም ምንድነው መፋጠጡን ለማስቀረት ምን መደረግ አለበት አዎ መፋጠጡን ለማስቀረት መጀመሪያ ችግሩ እንዳለ መቀበል መቻል አለብን። ችግሩ ምንድነው ችግሩ ማለት እስካሁን ስናወራ የነበረ ይሄ በብሔር ተሸንሽኖ ሀገር መቀጠሉ ከባድ ችግር ሊፈጥር ይችላል ብዬ ነው ማስበው ህገ መንግስቱ ማለት ነው ስለዚህ አዎ ህገ መንግስቱ መታየት አለበት አብሶሉት ላይ ኮንስቲቱሽናል ኮንቬንሽን መጠራት አለበት የህገ መንግስት ጉባኤ ተጠርቶ ህገ መንግስቱ መመርመር አለበት ሀያ ሁለት ዓመት እድሜ አለው ሀያ ሁለት ዓመት እድሜ ጎረምሳ ነው ስለዚህ ምንድን ነው የሰራው የህገ መንግስት ጠቀመን ጎዳን ወይስ መሀል ላይ ነው ያለው መሻሻል ያስፈልገዋል መለወጥ ያስፈልገዋል ኦፍኮርስ መታየት አለበት ህገ መንግስቱ ከዛ ነው መጀመር ያለብን እንጂ አሁን ኢህደግ በተጀምረው አሁንም ሆዲድ ስልጣን ይዞ ከዛ ኢህደጎች እንደዚህ ሆነው ሊቀጥሉ መጀመሪያ ደግ የሚባል ነገር አሁን ያለ መሆኑም ገልጻ አይደለም አይ መመካከር የማያስፈልገን ይመስለኛል ለዚህ ይመስለኛል አሁን የኢትዮጵያ ፖለቲከኞች ሀገር ውስጥ እንዲገቡ እየተደረገ አለም ይመስለኝ እነዚህ ሰዎች ተሰባስበው እስቲ ስለ ሀገራችን እንምከር ና አይተን ከዚህ ደግሞ ወጥትን የተሻለ ህይወት ሊኖረን ወደሚችልበት ሁኔታ እንዴት እንሄድ የሚለው መመካከር ካልቻል ውሃ ቅዳ ውሃ መልስ ነው መመካከሩ ላይ እንግዲህ የህገ መንግስት ኮንቬንሽን ይጠራ ህገ መንግስቱ ይታይ ህገ መንግስቱ ይመርመር ነው ህገ መንግስቱ ሲመረመረር አሁን እንደ ህግ ባለሙያም በተለይም ህገ መንግስት ባለሙያ ከመሆንም አንጻር አሁን ክፍተቶቹ ምንድን ናቸው እንግዲህ አሁን ከዚህ መጽሐፍ ጋር በተያያዘ ሊያያዝልኝ የሚችል ችግር ብቻ ለማውራት ኢትዮጵያ ዘጠኝ ቦታ ብቻ መክፈል ጠቀመ መጀመሪያ ለምንድን ነው ዘጠኝ ቦታ ብቻ የተከፈለው ለምን ሁለተኛ ኦኬ ለጊዜው ዘጠኝ ያረግ ነው ልናበዛቸውም እንችላለን ሊባል ይችላል እና ለምሳሌ ደቡብን እንቆራርጠው ሰባት ስምንት እናርገው ሊባል ይችል ይሆናል እንደዛ ማለት ያደለ ቁጥር ስል ዘጠኝ ኬት ነው የጣው እንዳልኩ ሀረሬን አንድ ስቴት ስታደረገው ሀያ ሚሊዮን ህዝብ አንድ ላይ ደቡብ ለማስቀመጠ መለኪያ ምንድን ነው ግልጽ አደለም ጉራጌ ለምሳሌ በቁጥር ከቤንሸንጉልም ይበልጣል ከጋምቤላም ይበልጣል ከሀረሬም ይበልጣል ከአፋርም ይበልጣል ግን ጉራጌ መንግስት አደለም ራሱን የቻለ አይደለም ለምን እነዚህ ያልተመለሱ ጥያቄዎች ናቸው ሰው ምንድነው ነው ማድረግ ያለብን መጀመሪያ በእንደዚህ አይነት አሸናሸን ነው ወይ መጓዝ የምንፈልገው እዚህ ነው ጥናቱም ያስፈልገው ህገ መንግስት እንደገና መጠናት አለበት ምልህ ለምሳሌ ደርግ ትዝ የሚልህ ከሆነ የብሔረሰቦች ኢንስቲትዩት ብሎ ከፍቶ ነበር እና የኢትዮጵያ ብሔረሰቦችን ማጥናት ነው እሱ ጥናት የት እንደደረሰ ግን እንደ ሱ አይነት ነገር ያስፈልገናል ጥናት ማለት ነው በእውቀት ላይ የተመሰረተ ነገር ሶ ይሄ እንዴት ነው እና ይሄ ካልጠቀመን እና አደገኛ አደጋ ሊፈጥር የሚችል ነው ብለን ካሰብን ፋይን ሰው ቋንቋ ያዳብር ሰው ባህሉ ያዳብር እሷት ከለክለውም ግን ለጋቨርናንስ ላገዛዝ ለአስተዳደር እንዲመች ግጭቶች እንዲቀነሱ አንዱ አንዱ ላይ ጠላት እንዳያይ ይህ በብሔርና በብሔረሰብ የተከፋፈለው ነገር ትንሽ ቀለል እንዲልና ማኔጅመንታችን እንዲቀልልንና ሞ ኤፊሽንትና ኤፌክቲቭ ስርዓት እንዲኖረን ምን መደረግ አለበት ሲባል የሚለው ጥያቄ ለመመለስ የግድ ሽንሸናው ማየት ያለብን ይመስለኛል ትግራይ አማራ ኦሮሞ ምን ተብሎ የተከፋፈለው እንዳለ ይቀጥል ወይስ እንዳለ መቀጠሉ አስቸጋሪ ስለሆነ ሌላ ፎርሙላ እንፍጠር ቋንቋ ብቻ ሳይሆን ጂኦግራፊ ልትጨምር ትችላለ የአስተዳደር አመችነት ልትጨምር ትችላለህ አሁን ኦሮሚያ ማለት አንድ ካፒታል ሲቲ ብቻ ነው ያለው ሰው ሁሉም ወደ አዲስ አበባ ይመጣል ማለት ነው እንደዛ ከሚሆን ለምንድነ የባሌ ሰው ባሌ አካባቢ የመጨረሻ ፍርድ የማያገኝ ባሌ አካባቢ አስተዳደር የማያገኘው እዛው እና ለምሳሌ የፋርዘር ቢከፋፈል ቋንቋ ምን ሳይቀየር ማለት ነው ለአድሚኒስትሬሽን ኤፊሽንሲ ተብሎ ቢቀየር እና እርስ በእርስ ኮምፒቲሽን የሚጀምርበት ለምንድነው ጎንደር እና ጎጃም አብሮ መሆን ያለባቸው ለምንድነው ጎንደር የሚኖር ሰው ባህር ዳር ወይም ወሎ የሚኖር ሰው አላማ ይሄ ወልዲያ የሚኖር ሰው ለምንድነው ወደ ባህር ዳር መምጣት ያለበት ለምን እዛው ደስ ይሄዶ እና አድሚኒስትሬቲቭ ኤፊሽንሲ ጂኦግራፊው ቅርበቱ ከዛ ሌላ ይሄ ሎካል የሆኑ ትራዲሽናል የሆኑ ለምሳሌ የግጦሽ ሸር የምታረጋቸው አብረ ብቻ እሱ ነው ጥናት የሚጠይቀው እነዚህ ነገሮች ግምት ውስጥ ገብተው ከሌ ከከሌ ጋር ቢሆን ይሄኛው አውራጃ ወይም ወረዳ ከዘኛው ጋር ቢሆን እና ህዝቡም ቢሳተፍበት ከማን ጋር ነው መሆን የምትፈልገው ይህ አሁን የነ አይት የነምን ችግር የምታየው ህዝቡ እንዲሳተፍ ስላልተደረገ ምንድነ የምትፈልገው አንተ ከማን ጋር ነው መሆን የምትችለው አዘርዋይስ በዚህ ከቀጠል አይተ የማናቀው ማናቀው መሰባበርና መበጣጠስ ነው የሚፈጠሩ ያ መበጣጠስ ደግሞ ለባሰ መበጣጠስ ለሚዳርገ ሰላማዊ የሆነ ህይወት የሚታለም አይመስለኝ ኢትዮጵያ ውስጥ እንግዲህ ምናልባት የፌዴራሊዝሙ ላይ ያው መቼም ኢትዮጵያ ውስጥ ባለው ሁኔታ ፌዴራሊዝም ጥያቄ የሚነሳበት አይመስለኝም ማለት ኢትዮጵያ ውስጥ ፌደራሊዝም ላይ በአብዛኛው ስምነት አለ ኢን ብታነሳ ምን ችግር ያለበት አይመስለኝም የሚያነሳ ሰው እኮ ሀላፊነት አለበት የማስረዳት ፌዴራሊዝሙ ላይ ንቱኑ ፌዴራሊዝሙ አሁን የተዋቀረበት መንገድ ሳይሆን ኢትዮጵያ እንደ ሀገር ፌዴራል የሆነ ስርዓት ያስፈልጋታል የሚለው ላይ የጋራ ስምነት አለ ፌዴራል ስርዓቱ ላይ ደግሞ ሰዎች አካባቢያቸውን በራሳቸው ቋንቋ ማስተዳደራቸው ላይም የጋራ ስምነት አለ ብያ ምን አለው ነው ተቃውሞ የለም ግን አከላለሉ ቋንቋ ምንድን ነው ብሔርን ብቻ መሰረት አድርጎ መሄዱ ውጥረት ፈጥሯል አንዱ ሁለተኛ በአካባቢ ራስን በራስ አስተዳደርም ለውጤታማነቱም ምናልባት ብዙ ጊዜ የሚጠቀሰው የደርግ የመጨረሻዎቹ የአምስት አስተዳደር አካባቢዎች ላይ ሲመሰረቱ አንዳንድ የገጠር የሚመስሉ ከተሞች በአንድ ጊዜ ወደ ላይ ወደ ከተማነት የማደግ ሁሉ ተፈጥሮላቸው ነበር ሁሉም አስተዳደሩ እንትን እያለ ሲመጣ አሁን ኦሮሚያም እንዳልከው ካፒታል ሲቲ እንግዲህ ወይ አዲስ አበባ ያዳማ እየተባለ ነው አዲስ አበባ በራሱ መንገድ እያደገ ነው ትላንት ትልልቅ የሚባሉ ከተሞች እነጁ ምናምን እየጫጩ ይመስለኛል ብዙ በዛ ደገር ቢታይ እርገት የለም ግን አሁን ህዝቡ ህብረት ውስጥ አሁን የተፈጠረ ነገር አለ የዚህ ጎሳ ስሜቱ በጣም እንትን ባለበት ሰዓት ኦሮሚያን ወይም አማራን ከፋፍለ ትግራይን እንደሞ እንዳለ መተተው ከሆነ ደግሞ ሌላ ችግር ነው የሚፈጥረው ይሄን እንዲህ አይነቱ ነገርም ሁሉ ግምት ውስጥ ነው መግባት ያለበት ለምን ትግራይ የሚተው ማለት ሳይሆን አሁን ስታውራ አኔ አኔ አሁን አንታልክ በማለት አይደለም ግን ሰው ውስጥ ምንድነው ይሄ የጥርጣሬው በጣም ከቁጥጥር ውጭ እየወጣ ወይ ደግሞ መተባመኑ ገና ስለሆነ ትልልቅ የሚባለው ክልል ላይ የሆነ ነገር ሲደረግ በሌላ ውስጥ አካባቢ ምን መደረግ አለበት የሚለውን ይህን ሁሉ ምናልባት መጥናት ያስፈልግ እንደው ብዬ ነው አዎ ባይዘው ወይ አሁን አሁን ባለው ኢንቫይረንመንት አይደለም እያሰብክ ያለሁት መጀመሪያ ይሄ አሁን ያለንበት በነዚህ አራት ድርጅቶች የአርግ ድርጅቶች መካከል ያለው ችግር እኔ ቃላል ነው ብዬ ነው ማስበው ይሁል አሁን ያለው ስራ ላይ ያለው ህገመንግስት መንግስት ፖለቲከኞች ናቸው ኢትዮጵያ ህዝብ አይደለም ፕሌዝ ፖለቲከኞች ናቸው ነገም አዲስ ህገ መንግስት ይምጣ ቢባል ፖለቲከኞች ናቸው እንደዛ ብለው የሚወስኑት የሚጽፉትም ፖለቲከኞች ናቸው እነዚህ ኤሊት የምንላቸው ስለዚህ የኤሊቶች ስምምነት ነው እኛ ሁን የምንፈልገው ምን ማለት ነው ይህ የተማረው ሀብት ያለው ሪሶርስ ማንቀሳቀስ የምችል ሀይል በየቦታው ለዚህ ነው ምክክሩ ኢምፖርታንት የሚሆነው ችግሩ ላይ መተማመን አለብን የምለው ለዚህ ነው ላንተማመን እንችላለን እንዳልከው ዘ ኢትዮጵያ ውስጥ የተለያየ ሲምፖዚየሞች ይደረጋሉ ስታይ በጣም የሚያበረታታ አይደለም ያለው ልዩነት በምሁሩ መካከል ያለው የሀሳብ ልዩነት በጣም የሚያስደነግጠ ነው ለምን ባለፉት 27 ዓመታት ስራ ተሰርተዋል ጭንቅላታችን ውስጥ የምናቀውም የማናቀውም ውስጣችን አለ ከኔ ጀምሮ ማለት ነው እና ይሄ ግትር ብሎ አንድ ሀሳብ ብቻ ይዘው እኔ ወዳልኩት ካልመጣ የለንም ካልቸሩ ይቀረና ገና ነው አሁንም ኦቨርናይት የሚቀየር ነገር ይኖራል አላስበም ግን እሱ ነው መሞከር ያለብን ከዛሬ ጀምሮ በቀናነት እሱ ዲቤት እሱ ዲስካሽን ካልተጀመረ በአቅዳዋ መልስ ነው የሚሆነው ብዬ ነው ምናልባት እንደ ከዚህ ከፌደራሊዝሙ በፊት የዚህ የኢትዮጵያ ውስጥ ያለው የፓርቲዎች ሁኔታ እሱ ሊቀድም ይችለው ያለ ወይ ለምሳሌ አንዱ ችግር ከፌዴራሊዝሙ ምናልባትም ባልተናነሰ ሰዎች አስተሳሰብ ሳይሆን በማንነት የመደራጀት ነገር አይደለም ሰው በዘር የዘር ፖለቲካ ወይ ደግሞ የብሔር ፖለቲካ የሚባለው እሱን የበለጠ መቀድሞ መፈተሽ የሚያስፈልገው ወይስ ፌዴራሊዝሙ የሚለው ነገር እንዶ ከዛስ አንጻር የሚታዩ ነገሮች እውነት ነው ለምሳሌ ኢትዮጵያ ውስጥ እስካሁን በነበረው ዶክተር አብይ ከመምጣታቸው በፊት እስካለው ጊዜ ብታየው የተለያዩ ህጎች አሉ ሁላችን የምናውቃቸው እና ኢትዮጵያ የጨዋባቸው እንዲቀየሩ የሚፈልጋቸው ድርጅት አሁን ልክ እኔ እዚህም ላይ ጽፌዋለሁ ከዚህም በፊት በሬዲዮ የሆኑ በኢንተርቪው በጋዜጣም አድሬስ አድርጌዋለሁ አንድ ጋዜጠኛ አንድ አርቲክል ስለጻፍ ቴሮሪስት ነው ተብሎ ሲከሰስ ከዛ በኋላ ሀገር ማለት ማውራት አትችል መጨራሽ አንድ በግል ተደራጅቶ አይደለም። በግሉ የመሰለው ሀሳብ እኔ ሚዲያ ለው አስተምራለሁ ይገባኛል ምን ማለት ነው ነውሪ ኤክስፕሬሽን እና ሊትሬቸር ውስጥም የለም እንደዚህ አሁን ሪዮትን የሪዮትን ኬዝን ነው ያውቀዋሉ ጅስ ከኖት ብልቤት እንዴት እንደዛ ሊሆን እንደቻለ ኢትዮጵያ መሬት ውስጥ የሚገርምህ ነው እና ያ ህግ አሁን ለምን እንደተፈጠረ ሌሎች የአንታይቴሮሪዝም ህግ ሲያወጡ ከውጭ የሚመጣ ጥላት ለመከላከል ነው በአብዛኛው እንዴት የራስን ጋዜጠኛ በአንታይቴሮሪዝም ፔናል ኮድ እያለ የወንጀል ህግ እያለ የሚዲያ ህግ እያለ ለምንድን ነው የጸረ ሽብር ህግ የራስ ዜጋ ላይ ተግባራዊ የምታደረገው ይህ ነበር የሚያከራክራ ለምን እንደዚህ ይሆናል አሁን እሱ ተቀይረዋል አንም ፋርዘር የሚቀየር ይመስለኛል የጸረ ሽብር ህጉ ዞሮ ዞሮ ግልጽ ነው የፖለቲካ ምህዳሩን ለማጥበብ ሰውን ለማስፋግን አይን የምለው ምናምን ዓመታት ኦፕሬ ሲያደረግ ግን አሁን የኢትዮጵያ ምሁራንና የኢትዮጵያ ኤሊቶች የት ነበር እንትን አሁን ቅድም የተነሳው የዚህ ፌዴራሊዝሙን ጉዳይ እንግዲህ ያው ችግሩ ፈጦ መጥቷል አሳሳቢነቱን በደንብ እየታየ ነው ስለዚህ ህገ መንግስቱ መታየት አለበት የሚል ነገር ተነስቷል ግን ከህገ መንግስቱ ራሱ የህገ መንግስቱ አካል ነው ፌዴራሊዝሙ ነው ወይስ ሰዎች አደረጃጀቱ ነው ቅድሚያ መታየት ያለበት ሰው በአስተሳሰብ ሳይሆን በዘሩ እየተደራጀ እንዴት አይነት ሀገር እንዴት አይነት የተማመነ ማህበረሰብ መፍጠር ይቻላል ሁሉም አንድ ሰው በትግሬነቱ ተደራጅቶ ኢትዮጵያን ለመምራት ከወሰነ ሌላው በኦሮሞነቱ ሌላው በአማራነቱ ተደራጅቶ ኢትዮጵያን ማራ ብሎ የሚነሳ ከሆነ በመጀመሪያ ሲደራጅም ራሱን የሆነ ወገን ወኪል አድርጎ ነው ከዛ እንዴት ነው ኢትዮጵያ ወኪልነት የሚመጣው እና አደረጃጀቱስ ውስጥ እንዴት እሱ እሱ ላይ ህገ መንግስቱ ሊታይ የሚችልባቸው ነገሮች እሱን እልህ ነው እና ለምሳሌ አሁን ሲቪክ ሶሳይቲስ ፕሮክላሜሽን ህግ አለ የኤንጂኦ ህግ ማለት ነው ኢትዮጵያ ውስጥ ኤንጂኦ ባይ ማለት ነው ከመንግስት ጋር ስልጣን የሚጋራ ማለት ነው ብዙ ሰው እንደ ስልጣን ተጋሪ አርጎ አይወስደውም ዝም ብለው በጎ አድራጎት አይነት ነገር ነው ግን ይጋራል ስልጣን ለዚህ ነው መንግስት የማይፈልገው አሁን ለምሳሌ ፓኪስታን አይተ ከሆነ ሎየሮች ናቸው መንግስትን የቀየሩት የሎየሮች አሶሴሽን ከባድ ነው እንደዚህ አይነት ማህበር ቢፈቀድ ቅድም እንዳልከው ፖለቲካል ስፔሱ አሁን ከፈት ቢል አሁን ይሆናል ብለ የምናስበው አሁን የፖለቲካ ምህዳሩ የምታሰፋ በወር አይደለም ህጎችን በመቀየር አዳዲስ ፖሊሲዎችን ኢንትሮዲስ በማድረግ ነው አሁን ጥናት ላይ ያሉት እነሱ ናቸው አሁን ተጀምረዋል እኔ የተስፋ ማድረገውን መሰለ የብሄር ድርጅት በብሔር መደራጀት ሊጎዳ እንደሚችል ህዝቡ መጀመሪያ ከንሚንስር መሆን አለበት መቀበል መቻል መንግስት አይደለም ማስጨነቅ ያለበት ከዛሬ ጀምሮ በድርጅት በብሔር መደራጀት የለም ብትል ችግሩ አይሄድም ምንድ ነው መሆን ያለበት በብሔር መደራጀት ብዙ ተቀባይ እንዳይኖረው በተቻለ መጠን ፖለቲካል ስፔሱ ብትከፍተው ባይዘወይ የኢትዮጵያ ጣፈንታ በብሔር መደራጀት ከሆነ እኮ ይሆናል የሌለህን አትሆንም ይፈተሽ ለዚህ ነው እኔ አንደባብቀውና ይፈተሽ እሱ የምንፈልግ ከሆነ ደግሞ ያው ማናመልጣው ነገር ሊሆን ይችላል ግን መጀመሪያ ለመወያየት ነፃነት መኖር አለበት ልክ ቅድም ስንል እንደነበረው መሰብሰብ መቻል አለበት ቢሮ በነፃነት መከራየት መቻል አለበት ድርጅቶች ሰዎችን መመልመል መቻል አለባቸው ሰላማዊ ሰልፍ በግልጽ መደረግ አለበት መከልከል የለበትም ሰላማዊ እስከሆነ እና ህጋዊ እስከሆነ ድረስ ከዛ በኋላ ሰው ቾች ይኖረዋል እንዴ ኢህአደግ እኮ ሲያደርግ የነበረው በብሔራቸው የሚደራጅቱን ነበር እኮ ኢንካሬጅ እናደረገው ምክንያቱም ሰው ይከፋፈላል ሲከፋፈል መንግስት ይጠቀማል ከፋፍለህ ትገዛለህ ማለት ነው እሱ ከሆነ ዋናው አድቫንቴጅ የብሔር ፖለቲካ ሜቢ ኤትኒክ ፖለቲክስ ባይኖር ኖሮ ኢህደጎች እስካሁን አይቆዩም ነበር በቆዩት ማለት ነው ህዝቡ ባይከፋፈል ትግሪ አማራ ባይባባል ህዝብ እኳ አንድ አይነት ኢንትረስት ነው ሁሉም ነፃ መሆን ይፈልጋል ሁሉም መብቱ እንዲጠበቅለት ይፈልጋል እና የዲቫይደን ሮል ከከፋፍለ ህግ ግዛ የሚለው ፖሊሲ ከተቀየረ ህዝቡ ራሱ እንዳፈለገ መደራጀት ይችላለ አንከለክልም ኤትኒክ ብቻ ሳይሆን ኤትኒክ ያልሆነ ብሔር ላይ ያልተገነባ መመስረ እንጂ በሀገር አቀፍ ደረጃ የተደራጁ ድርጅቶች እያፈረስክ በተለያየ መንገድ ማለት እርስ በርሳቸው እንድጨራረሱ እነዛ በብሔር ላይ የተመሰረቱ በየቀኑ እንዳሸንሲፍ እንዲፈሉ እያረክ ይሄ ነገር እንዴት አይቀየርም ብለ መጠየቅ ዝም ብሎ ይሄ ነገር የሚቀየረው የሚያስቀይር የኤንቫይሮንመንት መፍጠር ስትችል ነ የግድ መንግስት ፓምፐር ያርጋቸው ማለት ያለ ግን እድሉ መፈጠር አለበት ግን እንግዲህ አንዳንዱ ይሄ ነገር በሀሳብ ደረጃ ሲቀነቅን መብት መገደብ የለበትም የሚል ክርክር ይሰማል መብት የማይገደብ ከሆነ ደግሞ ለምንድን ነው ህገ መንግስቱ ላይ ሰዎች በብሔራቸው እንዲደራጁ ተፈቅዶ በሃይማኖታቸው እንዳይደራጁ ለምን ይከለከላል ልክ ነው የፖሊሲ ውሳኔ የሚባለው እሱ ነው ካልኩሌሽን ምንም ሳይንቲፊክ የሆነ ፎርሙላ የለውም የኢትዮጵያ መንግስት ብለ በኢትዮጵያ ጉዳይ ማለት ነው ልክ እንዳልከው የሃይማኖት ድርጅቶች ለምጠም አይኖሩት የሚለው ጥያቄ ሰብጀክቲቭ መልስ ነው ያለው እኔም ማስበውን ነው መነግርህ እንጂ ተጨባጭ የሆነ መልስ ያለው አንተሁን የኢትዮጵያ ሃይማኖቶች ፖለቲካ ውስጥ ቢሳተፉ የፖለቲካ ድርጅት ቢፈጥሩ ለምሳሌ ክርስቲያን ዲሞክራቲክ ፓርቲ የሚባል ቢፈጠር ምንም አይፈጠርም ጥሩ ነው ለኢትዮጵያ እንዲያም የኢትዮጵያ ዲሞክራሲ ሊያበብ ይችላል ልትል ትችላለ አንተ እኔ ወል ኢትዮጵያ ውስጥ ሃይማኖት ትንሽ የማክረር አጋጣሚ ሰፊ ስለሆነ ኢናው ችግር ሊፈጠር ይችላል በሃይማኖት እሳት ከተነሳ ደግሞ ላይ ጠፋጭ ሊል ይችላለሁ ከዚህ ያለፈ ግን ሌላ የተለየ መለኪያ ኖሮት የፖለቲካ ድርጅቶች ይፈጠሩ የሃይማኖት ድርጅቶች ግን ፖለቲካ ውስጥ እንዳይገቡ የምትልበት ሌላ ነገር ሌላ ሀገር እኮ የሃይማኖት ድርጅቶች የፖለቲካ ድርጅት አላቸው እኮሱ ምናልባት እንግዲህ አሁን ሁሉን ነገር የሚቀርጸው የፈለገው ወገን ነው ህገ መንግስቱ ያረቀቀው አካል የበህለገው መንገድ ግን የኢትዮጵያ ውስጥ በተጨባጭ ይሄ የብሔር አደረጃጀቱ 27 ዓመት ቀውሱሱ ነገር የቆየችው ምንም ይሄ ጥያቄ የሌለው ነገር ነው ያ ነገር ብሔር አደረጃጀት የፈጠረው ነው ስትል አየ ዲሞክራሲ ጦት ነው የሚል ነገር ይነሳል እንደገዳም ደግሞ መብት መገደብ የለበትም ነው መብት መገደብ ከሌለበት ደግሞ ህገ መንግስቱ የሆነ ወገን በራሱ ፍላጎት የቀረጸው ስለሆነ በሃይማኖታችን እንደራጅ በፕሮፌሽናችን እንደራጅ የሚሉ ሰዎችም ደግሞ በሩ መከፈት አለበት የሚል ነገር ቢመጣ መንግስት እንዴት እንደሚያስተናግድ እንግዲህ እሱም ጭምር መታየት ያለበት መገደብ የለበት የሚለው ፍኮርስ ገደብ አለ ገደብ ላይኖር አይችልም ያለ ገደብ መሆን አይችልም አሁን እዛ ላይ ነው መንግስት የትኛውን ነው መገደብ የሚፈልገው ገደብ ውስጥ ምን ያህል ነው ገደብ የሌለው ህይወት ሊኖር አይችልም ሃይማኖቱኞች ይፈልጋሉ የሃይማኖት ተቋማቱ የፖለቲካ ህይወት ሊኖራቸው በኢትዮጵያ ሪያሊቲ ማለት ነው የሃይማኖት ተቋማቱ ለምን ይሆናሉ ግለሰቦች ናቸው ሃይማኖት ተቋማቱ ሳይሆኑ ግለሰቦች መብት ሊከበር የሚችለው ወይ ደግሞ በዚህ ምድር ላይ መኖር ምፈልገው በክርስቲያናዊ ወይ እስላማዊ ህግ ነው ብሎ የሚያምን ሰው የፖለቲካ ፓርቲ መስርቶ ቢሄድ የሃይማኖት ፍቅር ተቋማቱን ፈቃድ ማስፈለግ መጠየቅም የለበትም የራሱ የቡድኑ ፍላጎት ነው ትክ ነው እንግዲህ በፅንሰ ደረጃ ወይም በ መርህ ደረጃ ሁሉም ሰው በፈለገው መንገድ ተደራጅቶ ሰላማዊ እና ህጋዊ እስከሆነ ድረስ ቢንቀሳቀስ ምንም ችግር የለውም። ግን የተለያየ ሀገሮች እንደየተጨባጭ ሁኔታቸው እንደየሀገራቸው ሁኔታ የተለያየ ፖሊሲ ያወጣሉ የተለያየ ፕራዮሪቲ ይኖራቸዋል የትኛው ቅደም የትኛው ምጣ ለምሳሌ ዩጋንዳ ውስጥ በጎሳ ወይም በብሄር መደራጀት አይቻልም ብሎ ያምናሉ አይ አይዶንኖ ሩዋንዳ የሚቻል አይመስለኝም እና ይሄ የፖሊሲ ዲተርሚኔሽን ከዛ በህግ ይወጣል ማለት ነው ኢትዮጵያም ለዚህ ነው ጥናቱም የሚያግዘው እና ምሁራኑ እና እነዚህ የሊቱ ተሰብስበው ቅድሚያ የምንሰጠው ነገር ምንድን ነው ምክንያቱም ሁሉም ነገር በአንድ ጊዜ ማድረግ ስለማንችል እና በመርህ ደረጃ ሁሉም ሰው መደራጀት ይችላል የሃይማኖት በሃይማኖት መደራጀት የሚፈልጉ ሰዎችም ካሉ ስሜታቸው ነው ፍላጎታቸው ነው በህግ የታወቀ ገደብ እስካለ ድረስ በሰላማዊ መንገድ መደራጀት ይችላሉ ማለት ቀላል ግን ኢትዮጵያ ውስጥ በኢትዮጵያ ሪያሊቲ አሁን እሱ ነው ወይ አዳዲስ ቻለንጆች ቶሎ እንዲመጡ ነው ማድረግ ያለብህ ወይስ ያሉትን እየቀረፍ ከዛ የፖለቲካ ምህዳሩን እያሰፋ ተሳትፎውን እኩል እንዲሰፋ ማድረግ እና ሰው ነፃነት ተሰምቶት የባሰ ክሬቲቭ እና የባሰ ተሳትፎ እየጨመረ አዳዲስ ጥያቄዎች እንዲጠይቅ ነው የምታደረገው እና በእኔ አመለካከት አሁን የመጀመሪያ ችግራችን የሃይማኖት ችግር ላይሆን ይችላል እድለኞች ነን ለጊዜው እሱ ችግራችን አለም ለጊዜው ግን ዘሮ ዘሮ ችግር ሊሆን ይችላል እሱም የሆነ መተንፈሻ ሊኖረው ይገባል አሁን ዋናው ችግራችን ግን መጀመሪያ አገራችን ብሔሮች ብሔሮቹን ብሔረሰቦች ወይም ወገኖች እኔ እንኳን ዘር አልላቸውም የዘር ልዩነት ኢትዮጵያ ውስጥ አለ ብዬ አላስብም ለነገሩ የዘር ዘር የሚለው ሬስ ማለት ከሆነ በፔሌንቶሎጂስቶች ሪፊዩት አድርገውታል አማራው ከትግሬው የተለየ ደም አለው ወይም የተለየ አጥንት አለው ወይም ስጋ አለው ወይም ትውልድ አለው የሚለውም ብዙ ሳይንቲፊካሊ ኤስታብሊሽ የሆነ ነገር አለም ጥቅም አማራም ጀኔቲካሊ አንድ ነው ብዬ ነው ማስበው ጠቅላላ ኢትዮጵያ ችግራችን ምንድን አሁን ይሄ ሰው ሰራሽ የሆነ ነገር እኔ ትግሬ ነኝ ሰው ሰራሽ ስል ምንድን ነው ሰው ድርጅት ፈጥሮ ከዛ በህገ መንግስት ደግሞ ኢንስቲቱሽናላይ ተቋማዊ ልባስ አግኝቶ ሄዶ እርስ በርሳችን እያጨቃጨቀን ያለው በቅድሚያ ነው ብዬ ነው ማስበው መጀመሪያ ብሄረተኝነታችንን መቆጣጠር መቻል አለብን እሱ ለመቆጣጠር ደግሞ እንዳልከው የፖለቲካ ምህዳር ውስጥ ይስፋ እንነጋገር በነፃነት እና ኤሊቶቹ ይቀራረቡ ከዛ ባርጌን ያደረጋሉ እንካ ስጠኝ መባባል ይጀመራል ግን መተማመን መኖር አለበት ለምሳሌ አንዳንድ ፖለቲከኞች እየሰማቸው ነው አሁን እኔ አልነጋገርም ከአንተ ጋር እኔ አልፈልግም እኔ ብቻ የሚፈልገው ነው እንደዚህ ተሆነ ሀገር አይፈጠርም አገር አይገነባም ሁሉም የሚሰጠው መኖር አለበት የሚቀበለው መኖር አለበት እና በዛ መርህ ፕራሪቲያችን ሴት አርገን ከትንሹ በቀላሉ ሊያግባባን ከሚችል ችግር መቅረፍ ተነስተን ከዛ መተማመን ሲኖር ይህ ወደ ከባዱና ወደ ሰፊው ሰፋፊ ችግሮች መጓዝ እንችላለን ብዬ ነው ማሰብ እንግዲህ እንደተባለው የሃይማኖት ጉዳይ በኢትዮጵያ ውስጥ ብዙዎች በሃይማኖት ተመደራጀትም ብዙዎች የሚፈልጉትም የሚፈቅዱትም አይመስልም ግን እየተነሳ ያለው ከልክ ያለፈው መስመር የለቀቀው የዘረኝነት ወይ ደግሞ የብሄር አደረጃጀት አደብ እንዲይዝ ወይ ደግሞ ከቁጥጥር ውጭ እንዳይወጣ እንደ አንድ መፍትሄም ሰዎች የሚያነሱት ነገር አለ ምክንያቱም መብት የማይገደብ ከሆነ ለእምነቱ ገደበ ለብሔር አደረጃጀት ደግሞ ፈቅደ የሚለው ነገር ምንድን ነው መመዘኛው አሁን በሰው አምሮ ውስጥ ያለው ልክ ነው እና ሲቪክ አሶሴሽኖች ሲበዙ አሁን ይህ የስተማሪዎች ማህበር የሰራተኞች ማህበር የሐኪሞች ማህበር የጠበቃዎች ማህበር እነዚህ በነጻነት መፍካት ሲጀምሩ ያኔ እናየዋለን እነዚህ ችግሮች ላይሆኑ ይችላሉ ብዬ ነው ማለት በጣም ነው አመሰግነው አቶ ምልጌታ ሰፊ ጊዜ ወስዶ በዚህ በአብራክ የተባለው የኢትዮጵያን ወቅታዊ ሁኔታ በልቦ ለርግ መልክ የሚዳስሰውን መጽሐፍ መነሻ ማድረግ ቢሮችን ስቱዲዮችን ድረስ በመገኘት ለሰጡን ሰፋ ለማብራሪያ በተመልካች እንዲሁም ስም ከልብ አመሰግናለሁ እንደ ማጠቃለያ የሚያነሱ ነገር ካለም እኔም በበኩሌ በጣም ነው ማመሰግነው ሲሳይ እንደዚህ አይነት ውይይትና እንደዚህ አይነት ልቤት የሚያስፈልግ ይመስለኛል አሁን ያገኘነው የመተንፈሻ ሰዓት ወይም ብሪዚንግ ስፔስ አሁን ብዙ ላይ ቆይ ይችላል ካልተጠቀምንበት ጊዜ የለንም አርጀንት ነው ችግራችን እና የችግር በተቻለ መጠን የኢትዮጵያ እና የኢትዮጵያ ሀብታሞች ወይም ሊቃን ይህን አጋጣሚ ተጠቅመን ድም ብሎ ለአጭር ኢንትረስት ና ለጊዜያዊ ጥቅም ሳይሆን አገር ሊጠቅም በሚችል መልኩ ችግራችን ሊያስፈቅድልን በሚችል መልኩ ነው ያሉንን የግል ኢንትረስቶች ለጊዜው አስቀምጠን ኢጎችንን ትራንስሰንድ አርገን ተገናኝተን ዲቤት ብናደረግ በተቻለ መጠን ትልቁ ፒክቸር ኢትዮጵያ የሚለው እና የኢትዮጵያ ህዝብ ፍላጎት የሚለው ነገር ግምት ውስጥ አስገብተን ኦነስ ልብ ለልብ ዲስከስ የምናደረግበት ሰዓት ነው በጣም ነው መሰግኑ እግዚር ስጠልኝ ታንኪ ክብሯን ተመልካቾቻችን ከአቶ ሙሉጌ አረጋዊ በአዲስ አበባ ዩኒቨርሲቲ የህግ መምህር ጋር በወቅታዊ ኢትዮጵያ ጉዳይ በተለይም አብራክ የተሰኘውን የኢትዮጵያን ወቅታዊ ሁኔታ የሚዳሳዘሙን መጽሐፋቸው መነሻ በማድረግ ያደረግነውን ውይይት በዙ ያጠናቀናል ደናስጠለን Thank